أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. አልহামዱሊላህ ከረጅም ዘመን በኋላ ለሁለተኛ ጊዜ በዚህ በደሴ ከተማ በአረብ ደንዳ መስጊድ ላገናኘን ጌታ አላህ ክብርና ምስጋና የተገባው ይሁን። አልመሲሁ ፊል ቁርአን የመርየም ልጅ ኢሳ አለይሂ ሰላም ያልመሲህ ትክክለኛ ማንነትና ደረጃው በጌታ አላህ ቃል በቅዱስ ቁርአን አስተምህሮ ምን ይመስላል የሚለውን በተመለከተ ይሆናል ማለት ነው። ሁላችንም ሙስሊም እንደመሆናችን መጠን ከስድስቱ የእምነት ማዕዘናት አንዱ ማዕዘን አልኢማኑ ቢልአንቢያኢ ወሩሱል፣ አላህ በላካቸው ነቢያትና አላህ በላካቸው መልእክተኞች በመሀከላቸው ምንም አይነት ልዩነትን ሳናደርግ አምኖ መቀበል። ነቢያትና መልእክተኞች በጠቅላላ የነቢይነትና የረሱልነትን ማዕረግ ተቀብለው ወደ ሰዎች የሚላኩት ከጌታ አላህ ዘንድ ብቻ። አላህ በላከው መካከል ደግሞ ምንም አይነት የእምነት ልዩነት ማድረግ አይሰራም። ጌታችን አላህ በቃሉ እንደተናገረው በሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ አዑዙ ቢላሂ ሚነሸይጣን ረጂም ቁሉ አመና ቢላህ፣ ሁላችሁም በአላህ ጌትነት አምነናል በሉ። ወማ ኡንዚለ ኢለይና፣ ወደ እኛም በተወረደው በቁርአን አምነናል በሉ። ወማ ኡንዚለ ኢብራሂመ ወኢስማዒለ ወኢስሐቀ ወያዕቁብ፣ ወደ አባታችን ኢብራሂም ወደ ልጁ ኢስሐቅ እንዲሁም ወደ ልጅ ልጁ ወደ ያዕቁብና ወልአስባጥ ወደ ነገዶቹም በተወረደው አምነናል በሉ። ወማ ኡቲየ ሙሳ ወዒሳ፣ እንዲሁም ሙሳና ዒሳ በተሰጣቸው ተውራትና ኢንጂል አምነናል በሉ። ወማ ኡቲየ ነቢዩነ ምን ረቢህም፣ በጥቅሉ ነቢያት በጠቅላላ ከጌታቸው ከአላህ ዘንድ በተሰጣቸው መጽሐፍ በወረደላቸው ዋሒ አምነናል በሉ። ላ ንፈሪቁ በይነ አሐድን ሚንሁም፣ ከእነሱ መካከል በአንዳቸውም የእምነትን ልዩነት የማናደርግ ስንሆን በሁሉም ነቢያትና ሩስሎች ያመን መሆናችሁን አውጁ ይላል ጌታ አላህ። ወናሕኑ ለሁ ሙስሊሙን፣ እኛም ለአላህ እጅ የሰጠን የታዘዝን ሙስሊሞች ነን በሉ። በዚህ አንቀጽ መሰረት ሁላችንም አላህ በላካቸው ነቢያት፣ አላህ በላካቸው ሩስሎች አምነን መቀበል ይገባናል ማለት ነው። በቅዱስ ቁርአን ውስጥ በስም የተጠቀሱትም እንዲሁም በረሱል ሰለላሁ ዐለይሂ ወሰለም ሐዲስ በስም ያልተወሱትም በጠቅላላ ወደ 124,000 የሚጠጉ ነቢያት፣ 315 ሩሱሎች ከአላህ ዘንድ የነቢይነትና የረሱልነትን ማዕረግ ተቀብለው ለህዝቦቻቸው መልእክተኛ ሆነው ተልከዋል። የአላህን ሪሳላ በታማኝነት አድርሰዋል ብለን እናምናለን እንቀበላለን ማለት ነው። ምንም አይነት የእምነትን ልዩነት ሳያደርግ አላህ የላካቸውን ነቢያትና መልእክተኞች በጠቅላላ አምኖ የተቀበለ ሰው ደግሞ ምንዳው ጀነት እንደሆነ ጌታ አላህ ነግሯል። አላህ በብዙ የቁርአን ክፍሎች ላይ ስለዚህ ይናገራል። በሱረቱ ልሐዲድ ምዕራፍ 57 አንቀጽ 21 ላይ ያለውን ብንመለከት ሳቢቁ ኢላ መግፊረቲን ሚን ረቢኩም፣ ከጌታችሁ ዘንድ ወደሚገኘው ምህረት ሁላችሁም ተሽቀዳደሙ ይላል። የኃጢአት ይቅርታና ምህረትን የምትፈልጉ ከሆነ ወደ ጌታችሁ ምህረት ተሽቀዳደሙ። ወጀነቲን ዐርዱሃ ከዐርዲ ሰማ፣ ከሰማይና ምድር በላይ የሰፋች እንደሆነቿን ጀነትንም ለማግኘት ተሽቀዳደሙ። ይህቺ ከሰማይና ምድር በላይ ሰፊ ሆና የተዘጋጀችዋ ኡዒደት ሊለዚነ አመኑ ቢላሂ ወሩሱሊ፣ በአላህና በመልእክተኞቹ ላመኑ ሰዎች ተዘጋጅታለች። አይ መልእክተኞችን አምኖ የተቀበለ ሰው በዚሁ እምነቱ ጸንቶ ከሞተ ጀነት ነው የሚገቡ። በመልእክተኞች መካከል ልዩነት የሚያደርግ በከፊሉ አምኖ በከፊሉ እክድ አለው የሚል ሰው በሁሉም እንደካደር የሚቆጠረው እጣ ፈንታውም ጀሃነም እሳት መግባት ነው። በሱረቱ ኒሳ
ምዕራፍ 4 ቁጥር 150 አላህ ሲናገር ኢነል ለዚነ የክፍሩነ ቢላሂ ወሩሱሊ እንደዚያ በአላህ ጌትነት እንዲሁም በላካቸው መልእክተኞች የሚክዱ ሰዎች ወይሪዱነ አን ይፈርቁ በይነ አላሂ ወሩሱሊ በአላህና በመልእክተኞቹ መካከል የእምነት ልዩነትን ማድረግን መለያየትን የሚፈልጉ የሆኑ ወየቁሉነ ኑእሚኑ ቢበዕድ ወነክፍሩ ቢበዕድ በከፊሉ አምነን በከፊሉ እንክዳለን የሚሉ ወይሪዱነ አን የተኺዙ በይነ ዛሊከ ሰቢላ በዚህ መካከልም ሌላን መንገድ መያዝ የሚፈልጉ ካሉ ኡላኢከ ሁሙል ካፊሩነ ሐቃ እውነተኛ ከሃዲ ማለት እነሱ ናቸው። ለነዚህ ለካሃዲያን ደግሞ ወአዕተድና ሊልካፊሪነ ዐዛበን ሙሂና አዋራጅ የሆነ ቅጣትን አዘጋጅተንላቸዋል። ከአላህ ቅጣት ለመዳን ጀነቱን ለማግኘት አላህ በላካቸው መልእክተኞች ሁሉ ልናምን ይገባል። የዛሬው የመነጋገሪያ አጀንዳችን የሆነው ከነዚህ አላህ ከላካቸው መልእክተኞች መካከል ከእስራኤል ነቢያት ውስጥ የመጨረሻው የበኒ እስራኤል ነቢይ የሆነው የመርየም ልጅ ዒሳ ዓለይሂ ሰላም በሱ ጉዳይ ላይ የተወሰኑ ቆይታዎችን እናደርጋለን ማለት ነው። ስለ ዒሳ ዓለይሂ ሰላም ስንነጋገር ለዛሬ ሶስት መሰረታዊ የሆኑ ነጥቦችን ነው የምናነሳው። ለዚህም መነሻ የሆነው ርዕሱ የተመረጠበት ምክንያት ምንድን ነው? የመርየም ልጅ ዒሳ ዓለይሂ ሰላም በተመለከተ ሶስቱም ሃይማኖቶች ፈጽሞ ሊገናኝ የማይችል እጅግ የተራራቀ አመለካከት ስላላቸው አላህ በቃሉ በቁርአን እንደነገረን አይሁዶች አላህ ከሰጠው የነቢይነትና የረሱልነት ደረጃውን ዝቅ በማድረግ ክብሩን በማዋረድ በድንግል መወለዱንም ጥያቄ ምልክት ውስጥ በማስገባት ስለ ዒሳ ዓለይሂ ሰላም ያላቸው አመለካከት በዝሙት የተወለደ የዝሙት ልጅ፣ ሐሰተኛ ጠንቋይና ደጋሚ ነው ብለው ነው የሚያምኑት። ክርስቲያኖቹ ደግሞ አላህ ከሰጠው የነቢይነት የረሱልነት ደረጃውን ከፍ በማድረግና በመስቀል እሱ ማለት ጌታ የጌታ ልጅ ከሶስቱ ስላሴዎችም አንዱ ነው ብለው ያምናሉ። በዚህ መሃል ሙስሊሞች ደግሞ አላህና መልእክተኛው ባስተማሩ መልኩ የመርየም ልጅ ዒሳ ማለት ሁወ ዐብዱላሂ ወረሱሉ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑ ሚንሁ በማለት እናምናል። የተከበረ የአላህ ባሪያ ነው፣ ወደ እስራኤል ልጆች የላከው መልእክተኛ ነው፣ ወደ መርየም የጣራት የሁን ቃሉ ነው። ሁን በሚለው መለኮታዊ ቃሉ አማካኝነት የፈጠረውና ያስገኘው ከእርሱ ዘንድ የሆነ መንፈስም ብቻ። አይሁዶቹ እንደሚያምኑት ሐሰተኛ ነቢይ አይደለም፣ እነሱ እንደሚሉት ደጋሚና ጠንቋይ አይደለም፣ የዝሙት ልጅም አይደለም። መርየም በድንግልና የወለደችው የተከበረ የአላህ መልእክተኛ ነው። ነሳራዎቹም እንደሚሉት ጌታ አይደለም፣ የጌታም ልጅ አይደለም፣ ጌታ ልጅ የለውምና ማለት ነው። ስለዚህ ስለ ዒሳ ዓለይሂ ሰላም ትክክለኛ ማንነት የአላህ ቃል ባስተማረን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ባስተማሩን መሰረት ሶስት ነጥቦችን እንመለከታለን ማለት ነው። የመጀመሪያው ነጥብ እንዴት ተፈጠረ የሚለው ወይም ዒሳ ዓለይሂ ሰላም እንዴት ተወለደ። አወላለዱን መሰረት በማድረግ ብዙ ጊዜ ጥያቄ ሊነሳ ስለሚችል ስለ አወላለዱ ስለ አፈጣጠሩ ጥቂት ማብራሪያ ያስፈልገዋል። እኛ ሙስሊሞች እንደምናምነውና እንደምናውቀው የአላህ ቃል የሆነው ቅዱስ ቁርአንም እንደሚያስተምረን ጌታ አላህ ሰዎችን በአራት መንገድ ፈጥሯቸው። አላህ ሰውን በአራት መንገድ በመፍጠር ፍጥረቱን የተሟላ አድርጓል፣ ችሎታውንም ለዓለም ገልጿል። እነዚህ አራቱም አይነት የአፈጣጠር መንገዶች አንዱን ከሌላው የምናወዳደርበት ሳይሆን የእሱን ችሎታና ጥበብ የምንረዳበት መንገድ፣ አላህ በፈለገው መንገድ የፈለገውን ነገር የሚሰራ ጌታ መሆኑን ለባሪያዎቹ ያሳየበት መንገድ ነው እንላለን። ልክ እንደ ቤተሰብ ምስረታ አላህ ቤተሰብን ሲመሰርት ለሰዎች ዘርን ሲተካ በአራት አይነት መንገድ ነው የሚሰራው ማለት ነው። ይሄ የጥበቡ መገለጫ እንጂ አንደኛውን ቤተሰብ ከሌላኛው ልናወዳደርና ይበልጣል ማለት አይደለም። ራሱ ጌታችን አላህ እንደተናገረው በቁርአኑ ላይ ማለት ነው በሱረቱ ሹራ ምዕራፍ 42 ከቁጥር 49 እስከ 50 ቁጥር 49 እስከ 50 ይሄን እውነት ይገልጽልናል። አንዳንድ ቤት በዚያራ ስትገቡ ከተመለከታችሁ አላህ ለዛ ቤተሰብ የተወለዱትን ልጆች በጠቅላላ ወንዶች ያደርጋቸውና ወንድማማች አድርጎ ነው የሚሰጠው።
ሴት የሌለበት እህት የሌለበት ቤት ብዙ አለና ማለት ነው። ሌላኛው ቤት ላይ ደግሞ እንደዚህ ስትገቡ በተቃራኒው በዛ ቤተሰብ ውስጥ አላህ የተወለዱትን ሁሉ ሴት ያደርጋቸዋል። ሁሉም እህትማሞች ይሆናሉ። ወንድ የሌለበት ቤት ይኖራል ማለት ነው። ሶስተኛው ቤት ላይ ስንገባ ደግሞ ወንድና ሴትን እያቀላቀለ ታናሽ ታላቅ አድርጎ አላህ ለዛ ቤተሰብ ዘርን ይተካል። አራተኛው ቤት ላይ ደግሞ ስትገቡ በባልና ሚስት መሃል አላህ ፍቅርን ያሰፍንና ዘር አልባ መሃል ያደርጋቸው። እነዚህ አራቱም አካሄዶች የጌታችን የአላህ ጥበብ የእሱ ፍቃድ ናቸው። ወንድና ሴት ያለውን ቤተሰብ ወንድ ልጅ ብቻ ከተሰጠው ጋር አወዳድረን እናንተ ትበልጣላችሁ ማለት አንችል፣ ስራው የአላህ እንጂ የሰዎች አይደለምና። ስለዚህ በሱረቱ ሹራ 42ኛው ሱራ አንቀጽ 49 እስከ 50 ባለው ላይ ጌታችን ምን አለ? ሊላሂ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንግስና በጠቅላላ የአላህ ነው። በሰማይም በምድርም ብቸኛ ንጉስ እኔ አላህ ነኝ እያለ ንጉስ ስለሆንኩኝ የኽልቁ ማ የሻ የምሻውን እፈጥራለሁ እያለ አላህ የፈለገውን ይፈጥራል። የሀቡ ሊመን የሻ ኢናፋ፣ ለምሻው ሰው ሴቶችን ልጆች እሰጣለሁ። ወየሀቡ ሊመን የሻኡ ዙኩር፣ ለምሻው ቤተሰብ ደግሞ ወንዶች ልጆችን እሰጣለሁ። ቀጠለና አው ዩዘውጅሁም ዙክራነን ወኢናታ፣ ወይንም ደግሞ የምሻውን ቤተሰብ ወንድና ሴት እያደረግኩኝ አጠናዳቸዋለሁ። ወየጅዓሉ መን የሻኡ ዓቂማ፣ የምሻውን ቤተሰብ ደግሞ መሃን አደርጋለሁ። እነዚህ አራቱም የኔ የጥበቤ የችሎታዬ መገለጫ ናቸው። እኔ ነኝ ይህንም አደርገዋል። ኢነሁ ዓሊሙን ቀዲር፣ በባሮቹ ጉዳይ ውስጥ አዋቂ፣ የፈለገውን ነገር በማድረግ ደግሞ ሁሉን ቻይ የሆነ ጌታ አላህ ብቻ ነውና። ሰዎችን ቤተሰብ ሲመሰርት በአራት መንገድ እንደዚህ የመሰረተው ጌታ ሰውን ራሱ ሲፈጥር በአራት መንገድ ፈጥሯል ብለን አራቱም አይነት ያፈጣጠር መንገዶች የአላህ ችሎታ የተገለጸበት ጥበቡ ለዓለም ሕዝብ የታየበት። ከነዚህ አራት መንገዶች የመጀመሪያው ያፈጣጠር መንገድ ያለ ወንድ ያለ ሴት ያለ እናትና ያለ አባት አባታችን አደም ዓለይሂ ሰላምን ከምድር አፈር መፍጠሩ፣ ይሄ አንደኛው ያፈጣጠር መንገድ ነው ማለት ነው። ስለዚህ አይነት አፈጣጠር ቁርአን ይነግረናል። አደም ያለ ወንድ ያለ ሴት ያለ እናት ያለ አባት ከምድር አፈር ለመፈጠሩ ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 9 ላይ ተገልጿል። ጌታችን በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 9 ላይ ኢነ መተለ ዒሳ ዒንደላሂ ከመተሊ አደም፣ የኢሳ ምሳሌ ባፈጣጠሩ ያለ አባት ከመገኘቱ አንጻር አላህ ዘንድ እኮ እንደ አደም ቢጤ ነው። ነሳራ ንጅራኖች፣ የመን ጠረፍ አካባቢ የነበሩ ክርስቲያኖች ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው ዒሳ የአላህ ልጅ አይደለም የምትል ከሆነ ማን ነው አባቱ ብለው በጠየቁ ጊዜ የወረደ አንቀጽ ዒሳ ያለ አባት መገኘቱ የአላህ ልጅ ሊያደርገው አይችልም። ያለ አባት ከመገኘቱ አንጻር የእሱ ምሳሌ ልክ እንደ አደም ቢጤ ነው ይላል። አላህ አደምንም ሲፈጥረው ያለ አባት ሊፈጥረው፣ ይልቁኑ እናትም ጭምር ሳይኖረው የተገኘ ስለሆነ ኸለቀሁ ሚን ቱራብ፣ ከምድር አፈር ፈጠረዋለን እናትም አባትም ሳይ ثم قال له كن فيكون كذا ሰው ሆነ አለው ሰው ሆነ። ይህ ያለ አባት ያለ እናት ከምድር አፈር የተፈጠረው አደም አለይሂ ሰላም የአላህ ልጅ ነው ካልተባለ እንዴት ነው ያለ አባት ብቻ ከእናት የተፈጠረው ዒሳ የአላህ ልጅ የሚሆንበት ምክንያት? تعالى الله عن ذلك علوا كبيرا، ጌታ አምላካችን አላህ ጥራት ይገባው ወላጅም ልጅም አይደለምና ማለት ነው። ስለዚህ አንደኛው መንገድ ከምድር አፈር ያለ ወንድ ያለ ሴት መፈጠሩ። ኢማሙ አህመድ በሙስነዳቸው በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንደተናገሩት ኢነላሃ ኸለቀ አደመ ሚን ቀብደቲን ቀበደሃ ሚን ጀሚዕ ልአርድ፣ አላህ አደምን ከምድር የአፈር አይነቶች ሁሉ ከወሰደው ነገር ፈጠረው። ፈጃአ በኑ አደም ዐላ ቀድሪ ልአርድ፣ የአደም ልጆች ዝርያዎች ከዚህ የምድር አፈር አይነት ነው የመጡት። ጃአ ሚንሁም ልአሕመር ወልአብየድ ወልአስወድ ወበይነ ዛሊክ፣ ቀይ የሰው ዘር፣ ነጭ የሰው ዘር፣ ጥቁር የሰው ዘር፣ በዚህ መሀል ያለው ሁሉ የመጣ
መጀመሪያ አደም አለይሂ ሰላም ከተፈጠረበት የአፈር አይነት ነው፣ ከየምድር አፈር አይነት ነውና አላህ አደምን የሰራው። ስለዚህ አባታችን አደም ወንድም ሴትም ሳይኖር ያለ እናት ያለ አባት ጌታ አላህ እርሱን ከምድር አፈር አብጅቶታል። ይሄ አንደኛው አፈጣጠር። ሁለተኛው አፈጣጠር ደግሞ ምን አይነት ነው? ከወንድ ብቻ ያለ ሴት ወላጅ እናት ሳትኖር ከወንድ ብቻ ከአደም የጎን አጥንት ማለት ነው እናታችን ሐዋ አለይሂ ሰላም ተፈጥራለች። ይሄ ሁለተኛው አፈጣጠር። ቁርአን ስለዚህ አፈጣጠር በብዙ አንቀጾች ላይ ይነግረናል። ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ገና ሲጀምር ጌታችን ያለው በዚህ ሱራ አንቀጽ 1 ላይ ያ አዩሃ ናስ እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحده يا كان بيت نفس كادم انتم يفطراتكم ياسكنياچو يهونون جيتاچمون اللهن فروت تتنقبوت وخلق منها كذيچ عندك نفس كادم مكوناجو يموتونون ميستوري اناتاچن حواء عليه السلام كادم يغناتن تن يتفطراتچو معنات انات يلات ነገር ግን ከአደም የጎናት ተፈጥራለች ከወንድ ብቻ ያለ ሴት ማለት ያለ ወንድ ያለ ሴት አደምን የፈጠረ አላህ ከወንድ ብቻ ያለ ሴት ደግሞ ማንን ፈጠረ? ሐዋን ፈጠረ ማለት። በሶስተኛው ያፈጣጠረ መንገድ ደግሞ የመጀመሪያውን የአደምን ተቃራኒ ያደረገ አደምን ያለ ወንድ ያለ ሴት ያለ እናት ያለ አባት የፈጠረው ጌታ አላህ አሁን በሶስተኛው መንገድ ከወንድም ከሴትም ከእናትና ከአባት እስከዛሬ ድረስ ያልተቋረጠ የሰው ዘር ሰንሰለትን አላህ ፈጠረ ከአደምና ሐዋ ማለት ነው። ስለዚህ አያቱ ቀጥሎ ምን ይላል? ያሁን ሱራ አዘብ ላይ ወበተ ሚንሁማ ሪጃላን ከሲራን ወኒሳ። በሁለቱ ግንኙነት ምክንያት ደግሞ በምድር ላይ ብዙ ወንዶችንና ሴቶችን የበተነውን ጌታችንን አላህ እንደፈሩት ተጠንቀቁት። ከአደምና ሐዋ ሁላችንም ሱረቱ ልሁጁራት ላይ ጌታችን ነገሩን በ49ኛው ሱራ ሱረቱ ልሁጁራት አንቀጽ 13 ላይ ያ አዩሃ الناس እናንተ ሰዎች ሆይ እና خلقناكم من ذكر وانثى እኛ ለጌታ አላህ በመለኮታዊ ክብሩ አንድ ሆኖ ሳለ ከወንድና ሴት ግንኙነት ፈጠርናችሁ ከአደምና ሐዋ አለይሂ ሰላም እናንተን አስገኘኋችሁ ፈጠራችሁ። አንደኛውና ሶስተኛው ተቃራኒ ነው። አሁን ማን ይቀራል ሲባል የሁለተኛው ተቃራኒ ይቀራል። በሁለተኛው መንገድ ከወንድ ያለ ሴት ከአደም የወናጥ እናታችንን ሐዋ አለይሃ ሰላም ፈጠሩ ስለነበር የሷ ተቃራኒ ደግሞ ከሴት ያለ ወንድ ወላጅ አባት ሳይኖር ከሴት ብቻ መፍጠር ይቀር ስለነበር ጌታ አላህ ፍጥረቱን ሙሉ ለማድረግ ችሎታውን በተሟላ መልኩ ለመግለጽ ከመርየም አለይሃ ሰላም በድንግልናዋ ወንድ ሳይነካት አላህ ሰውን ከሷ ፈጠረ። በዚህ መልክ ችሎታው ምን አደረገ? የተሟላ አደረገ። ራሱ ጌታችን በማህፀኗ ገብቶ ሰው ሆኖ መጣል። تعالى الله عما يصفون الظالمون علوا كبيرا ሰውን ፈጠረ ነው ማለት። ይህን ፍጥረት ነው እንግዲህ አላህ ካለ ዛሬ እንደነጋገረበት። ስለዚህ ፍጥረት መርየም በድንግልናዋ ወንድ ሳይነካት ዒሳን ለመውለዷ ቁርአን በብዙ ቦታ ይናገራል። ሱረቱ አሊ ዒምራን ቁጥር 45 ላይ በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 45 ላይ ኢዝ ቃለት አልመላኢካ መላእክት ያሉትን አስታውስ ይላል። ወልሙራዱ ቢሂ ጅብሪሉ ዐለይሂ ሰላም መላእክቱ ጅብሪል ወደ መርየም ትልኮ በመጣ ጊዜ ለእሷ የተናገራትን አስታውስ። ያ መርየሙ መርየሙ ሆያት ኢነላሃ ዩበሽሩኪ ቢከሊመቲን ሚን አላህ ከእርሱ በሆነው ቃል ያበስርሻል መልካም የምስራችን ይነግርሻል ልጅን እንደምትወልጂ። እስሙሁል መሲሁ ዒሳ ብኑ መርየም ስሙ አልመሲሕ ዒሳ የመርየም ልጅ ተብሎ ይጠራል። ወጂሃን ፊዱንያ ወልአኺራ በምድራዊ ህይወቱም ሆነ በመጨረሻው ዓለም የተከበረ ይሆናል። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ይሆናል አላት። እዚህ አንቀጽ ላይ የተወሰነ ጥቂት ማብራሪያ ያስፈልገዋል። አያቱ ሲጀምር ምን ይላል? መላኢካው ጅብሪል ዓለይሂ ሰላም ወደ እሷ መጥቶ በተናገራት ጊዜ ያ መርየሙ መርየሙ ሆይ ይላል። መርየም ዓለይሂ ሰላም
በቁርአን ውስጥ ስሟ የተጠቀሰች ብቸኛ ሴት ነች። ከመርየም ውጪ የግል ስሟ የተጠቀሰ አንዲትም ሴት የለች። ወይ የኢብራሂም ሚስት፣ የኖህ ሚስት፣ የሉጥ ሚስት ተብላ ወይም የሙሳ እናት እየተባለ ካልሆነ በቀር በግል ስሟ የምትታወቀው መርየም አለይሃ ሰላም ነች። ይህ መርየም የሚለው ስሟ በአላህ ቃል ውስጥ 34 ጊዜ ነው የተጠቀሰ። በተለያዩ ሱራዎች 34 ጊዜ ስሟ ተገልጾ የቃሉን ትርጓሜ በተመለከተ የተፍሲር ሊቃውንት እንደሚሉት ኻዲመር ረብ ማለት ነው፣ የጌታ አገልጋይ ማለት። መጀመሪያውኑ በስለት የተገኘች በልጅነቷም ለቤተ መቅደስ አገልጋይነት በእናቷ ሐና አለይሃ ሰላም ስለት ምክንያት ተላልፋ የተሰጠች በክረምት የበጋ በበጋ ደግሞ የክረምት ሪዝቅ ሲሳይ ከጌታዋ ከአላህ ዘንድ ይመጣላት የነበረች ነቢዩላህ ዘከርያ አለይሂ ሰላም በጥሩ ክብካቤ ያሳደጋት አላህ ከዓለማት ሴቶች የመረጣት ነች። ሰላም በሷ ላይ ይሁን። እንወዳታለን፣ እናከብራታለን። አላህ የሰጣትንም ደረጃ እኛም ማመን እንቀበላለን። ከደረጃዋ በላይ ግን አልፈን አናመልካት። ጠብቂን፣ ተከተይን፣ ከጭንቅ አውጪን አንልም። ሴት ልጅ በወለደችን ቁጥር እንኳን መርየም በሰላም ገላገለችሻለን። በሰላም የሚገላግለው ጌታ አላህ። ከዛ ጠባብ ማህፀን፣ ከዛ ጠባብ ቀዳዳ 3 ኪሎ ግራም የሚመዝንን ሰው መንገዱን በማግራት ያወጣው ጌታ አላህ ነው። ثم السبيل يسره ያለው ለዚህ ነው። መውጫ መንገዱን እኔ ነኝ ያገራሁት ነው። واخرجكم في بطون امهاتكم لا تعلمون شيئا ከእናቶቻችሁ ወድ ምንም የማታውቁ ሆናችሁ እኔ ነኝ ያወጣኋችሁ። መርየም አለች በሰላም እሷ እንኳ ዒሳን በሰላም እንድትወልድ ምጡን ያጠለለላት ጌታ አላህ። ስለዚህ ከደረጃዋ በላይ ሰቅለናት ጠብቂን፣ ተከተይን። አማልጅን ወይም ደግሞ እንኳን መርየም በሰላም ገላገለችሽ መርየም በሽልም ታውጣሽ አንን። በሰላም የገላገለው ጌታ አላህ የአራሷን 20 ቀሪውን 40 ቀን በሰላም አቆይቶ በሰላም ያውጣሽ የምንለው ጌታ አላህ። በዚህ ጉዳይ አላህ ተጋሪ የሌለው ጌታ ነው። ስለዚህ ያ መርየም መርየም ወያት ኢነላሃ ዩበሽሩኪ አላህ ያበስርሻል፣ መልካም ዜናን የምስራችን ይነግርሻል አለ። ልጅ ልትወልድ ነው እንግዲህ። ይህ ልጅም በምን መልኩ ነው የሚገኘው? ቢከሊመቲን ሚን ከእርሱ በሆነው ቃል። አንደኛው ችግር የተፈጠረው እዚህ ጋር ከወገኖቻችን ጋር ያልተስማማ እነሱ ይህን ቃል መዘብ እያወጡ ዒሳ ዓለይሂ ሰላም የአላህ ቃል ነው እያሉ ቢከሊመቲን ሚን ብሎታልና ከአላህ ዘንድ የሆነ ቃል ነው በመርየም ማህፀን የገባው። ቃሉ ራሱ ስጋ ለብሶ ሰው ሆኖ መጣ አያሉ። እኛ ደግሞ ተሳስታችኋል ናቸው። ቢከሊመት ሚኑ ከእርሱ የሆነ ቃል ማለት ሁን በሚለው የአላህ መለኮታዊ ቃል አማካኝነት ወንድ ሳይነካሽ ያለ ግብረ ስጋ ግንኙነት ብልንፍልናሽ ሰውን ትወልጃለሽ ማለት ነው እንጂ ሁን የሚለው ቃሉ ራሱ በማህፀንሽ ውስጥ ገብቶ ቃሉ ራሱ ደምና ስጋ ለብሶ ሰው ሆኖ ይወለዳል ማለት አይደለም። ምክንያቱም ጌታችን አላህ አንድን ነገር ማድረግ ሲፈልግ ሁን በሚለው መለኮታዊ ቃሉ አማካኝነት ማስገኘትና ማድረግ ይችላል። ያ የተገኘውና የተደረገው ነገር የቃሉ ውጤት ይባላል እንጂ ራሱ ከሊማው ነው፣ ሁን የሚለው ቃል ነው። ሱረቱ ነህል ላይ በምዕራፍ 16 ቁጥር 40 ላይ አላህ ይናገራል። ጌታችን በዚህ ሱራ ሱረቱ ነህል ምዕራፍ 16 ቁጥር 40 ላይ ኢንነማ ቀውሉና ሊሸይኢ የእኛ ቃላችን ይላል ለአንዳችም ነገር ኢዛ አረድና መከሰቱን በፈለግነውና በሻን ጊዜ አንነቁለ ለሁ ኩን ፈየኩን ለእርሱ የምንለው ሁን ነው ወዲያውኑ ይሆናል። አንድን ነገር አላህ መፍጠር ከፈለገ ማስገኘት ከፈለገ ሁን በሚለው ቃሉ አማካኝነት ያስገኛል፣ ይፈጥራል። ያ የተገኘው የተፈጠረው ቃል ነገር ግን የቃሉ ውጤት ይባላል እንጂ ራሱ ቃል ነው ይባላል። ሁን የሚለው የአላህ ቃል ፍጥረት አይደለም፣ መለኮታዊ ስለሆነ ማለት ነው። አላህ በቃሉ አማካኝነት ይሰራል፣ በቃሉ አማካኝነት ያደርጋል፣ ይፈጽማል። ቃሉ ራሱ ግን አይደረግም፣ አይፈጽምም። ስለዚህም ቢከሊመቲን ሚን ከእርሱ በሆነው ቃል ማለት ሁን በሚለው የአላህ ቃል አማካኝነት የወንድ ጣልቃ ገብነት ሳይኖረው ወንድ ሳይነካሽ አላህ ከአንቺ ብቻ ሰውን ይፈጥራል። ወሊሃዛ የቆሉ ኢማሙ አሕመድ ብኑ ሐንበል ረሒመሁላህ ረሕመተ
كان عيسى بكم وليس عيسى هو كن ولكن كان بكم عيسى عليه السلام هن بالبلو يا الله كان مكان من تفتر وليس عيسى هو كن عيسى راس هن بالبلو قال النبرة ولكن كان بكم نقدر هن بالبلو قال مكان تجني تفتر الحافظ ابن كثير رحمه الله بتفسير الجولاي شاذان ابن يحيى رضي الله عنه وابي عبد الرسول آية سيدنا الكرم من إلى شاذان ابن يحيى ليس الكلمة صارت عيسى ولكن بالكلمة صار عيسى قالوا رأس عيسى هنو سوهنو على مكة با الله قال ما كان قلت قلنا عيسى تقيم يتفتر الجمال سلزين إن الله يبشرك بكلمة من الله كبسوه هنو قال يا بسر شعال مالت قالوا بما حصل شخص قادروا قالوا سقابوا يمتعل مالك على المسيطة بالله قال ما تقلت بيهون تاوكتشا بملكو تاويت إزازو وان نتعلق أقف بسايمون وان نسايق قلانيش الله كان جي سوني فترة على المسيطة قدر أربع سباتنا يقول ورد بلغيرنا كسر من الملكة يعنلو يبني أكزل لما من نالي قالت ربي أنا يكون لي ولد جيتا يقول لنين نتلجي نورينا ولم يمسسني بشر بقاب الجاسة ويالك لأنه من يسال أن ليتنو لجنة ما قيديو بلا مريض تقرمال زرمي قيديو تلال من مصرات قال ملاك المالات كذلك الله يخلق ما يشاء لك النذيب الله يمشعون يفتران كالصوما حصل من قيديو مخلوق وفطرة الله يخلق ومن دفلق مصرات جلال مفتري جلال إذا قضى أمرا سلتي أن نقل توسنو عندك ستنا عندك يفكاد كونا فإنما يقول له كن فيكون لبس يقبله هن وليقوم بهنا الآلات هن قبله يا الله كلام ما كانت والنساء ينكاش الله سوني فطرة لي سلذي قالوا سقالوا والله كلام ما كانت سقال فطرة تزقال جنة بالصنوان سلذي عيسى يا الله قال تبلو يتسيبه هن قبله يا الله قال سلذة فطرة ስለተ ዘጋጀንጂ ራስ ቃል ስለሆነ አይደለም ራስ ቃል አይደለም የቃል ግን ውጤት በአላህ ቁድራ ከተገኘ የነገር هذه قدره الله ማለት ይችላል هذا قدره الله ማለት ያ ማለት ለራስ ቁድራው ነው ማለት ሳይሆን በቁድራ የተገኘ የተፈጠረ ለማለት ተፈልጎ ያላህ ረህመት የፈሰሰበትን ሰው هذا رحمه الله ልትል ይችላል ራስ ረህመት ነው ማለት አይደለም አሳቡ ላይ ይታያል ማለት عيسو በአላህ ቃል ስለተፈጠረ كلمة الله من سيامنا نيو انتي اسوك على سنوانا قلت صنع إن الله يبشرك بكلمة من اسمه المسيح سموم المسيح بالالات عيسى عليه السلام كم ترابات لك وجبس عنه المسيح تبرو من تراته وزي اسم أسران بجزيره بجيت الله كارف يتترى المسيح تبرو يقال تربابي إذا لا يتفسير تسطوتا كم يتوقع وسطان كمدنا المسيح يتبالبت إذا مسح أحدا من ذوي العاهات برئ بإذن الله سونا تاجر بشتاين برمات شو سووش سياب بسات شو سيداس سات شو يا بشتا با الله فكات كسونا تاجر يموقعنا سنزي عيسى من تبالب المسيح تبالب مسح مالت مابس ماشت مكبات سنو دوس مسرات ربنا قرر يقرآن تفلل راسو تاجر كاسن ندرس منادر القريال وانصحوا برؤوسكم من الراس وتشجعون ابسوا ماذا سلاذ عيسى المسيح كتب يتبارى وانني وفيتكم بشتاኞችን ሲያብሳቸው بالله ሲዳስሳቸው ከሰውነታቸው ላይ بالله قال يا بشتا يوجد سلاذ اسمه المسيح عيسى ابن مريم يا مريم لج عيسى يبال الله وليس ابن الله يا الله لجينا يا مريم لجنا لجنته لمريم انت لا الله ايضا عيسى ابن مريم وليس ابن الله الذين ابن حواريات وقت يربط بعيسى يالوت بتككل سو يا الله باريان انت لجون دار والسلام يوقو سيطروت يا مريم بنت هو يقولوا يطروت واذا قال الحواريون سوره المائده حواريات ما بغزي اسقوس قطر 111 لاي معناته يا عيسى ابن مريم انت يا مريم بنت عيسى هل يستطيع ربك ان ينزل علينا مائده من السماء جداك سماي لك يا معدن مقبل يا رب اللي يخلال من بيته سيطيبوت يا مريم لجوي بلوته يا ابن الله يا الله
የመርየም እንደሆነ ነው አሚያት ጌታ አላህ ልጅ ነው። ስለዚህ ዒሳ የማን ልጅ ነው? የመርየም ልጅ ነው። እንደ ቅዱስ ቁርአን አስተምሮም ሆነ እንደማንኛውም ሰው ባህል አንድ ሰው የሚጠራው በማን ነው? በወላጅ አባቱ ስም ነው። ይሄ እውነታው ከታወቀ ለምንድን ነው ዒሳ የመርየም ልጅ ተብሎ የተጠራው ሲባል ከበኒ እስራኤሎች ጋር በዘር ግንድ ሊያስተሳስር የሚችል ወላጅ አባት አለ። ለዚህ ነው ቀደምት ነቢያቶች ህዝቦቻቸውን ሲያናግሩ ያ ቀውሚ እያሉ ነበር የሚያናገሩት። ዒሳ ግን ያ በኒ እስራኤል ያላቸው ያ ቀውሚ ያላለ። ለምን? በዘር ግንድ አይገናኝም ከነሱ ወላጅ አባት የለውም። ዘር የሚቆጠረው በወላጅ በኩል ስለሆነ የእሱ ልጅነቱ በመርየም በኩል ብቻ ስለነበረ ነው ማለት ነው። እና ዒሳ የመርየም ልጅ ነው። ኢስሙሁል መሲሑ ዒሳ ብኑ መርየም ወጂሃን ፊዱንያ ወልአኺራ። በምድራዊ ህይወቱም የተከበረ ነው። አላህ ነቢይና ረሱል አድርጎታል። ኢንጂል የሚባልን መለኮታዊ መጽሐፍ ሰጥቶታል። ተአምራትንም የማድረግ ችሎታ ሰጥቶት ለበኒ እስራኤሎች ልኮታል። መጨረሻም ጠላቶቹን ሊገሉት ሊሰቅሉ ሲፈልጉ ሳይሞት ሳይገደል ሳይሰቀል አላህ በክብር ወደ ሰማይ ወስዶታል። ይሄ ሁሉ በዱንያ ህይወት ምን እንደሚሆን ያሳያል፣ የተከበረ መሆኑን ያሳያል። ወለአኺራ በመጨረሻው ዓለምም የተከበረ መከበሩን ከሚገልጹት አንዱ አላህ ለነቢያት ከሚሰጠው ሸፋዓ እርሱም የድርሻውን ሊያገኝ ይችላል፣ በአላህ ፍቃድ ሊያማልድ ይችላል ማለት ነው። ሱረቱ ኒሳ 171 ላይ ሀሳቡን ይደግምልን። በምዕራፍ 4 ቁጥር 171 ላይ ያ አህለ ኪታብ እናንተ የመጽሐፉ ሰዎች ሆይ አይሁዶች እና ክርስቲያኖች ላ ተግሉ ፊ ዲኒ በሃይማኖታችሁ ወሰንን አትለፉ ወላ ተቁሉ አለላሂ ኢላ ልሐቅ በአላሁ ላይ እውነት የሆነ ንግግር እንጂ አትናገሩ ወለደ ተወለደ እያላችሁ አትዋሽ። ስለ መሲሑ ትክክለኛ ማንነት ከሆነ ማወቅ የምትፈልጉት ኢነመ ልመሲሑ ዒሳ ብኑ መርየም ረሱሉላህ። አልመሲሑ ዒሳ ማለት የመርየም ልጅና ረሱሉላህ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉ ነው ይላል። ምን ማለት ነው? ሁን በሚለው ቃሉ አማካኝነት ያስገኘው የፈጠረው ማለት ነው። ቅድም ሱረቱ አለ ኢምራንን እንዳየ ነው። ወሩሑም ሚን ከእርሱ የሆነ መንፈስም ብቻ ነው። እዚህ ጋር አሁን ተጨማሪ ሆኖ የመጣው ሱረቱ አለ ኢምራን ላይ ያልተገለጸው ወሩሑም ሚንሁ የሚለው ከእርሱ የሆነ መንፈስ። ይህንንም እንደ ልማዳቸው መዘብ ያወጡትና ዒሳ ከአላህ ዘንድ የሆነ መንፈስ ነው። ከአላህ ዘንድ የወጣ መንፈስ ከሆነ ደግሞ አላህ ዘንድ የተፈጠረ ምንም ነገር ስለሌለ ዒሳ መኽሉቅ አይደለም። አሁንም ተሳስታችኋል። ወሩሑ ሚን ከእርሱ የሆነ መንፈስ ማለት አይ ሚን ኸልቅህ ማለት እሱ ዘንድ ከተፈጠሩት አላህ ዘንድ ከተዘጋጁት ለሰዎች ከተሰጡ ሩሆች አንዱ የዒሳ ሩህ ነው ለማለት ነው እንጂ ወሩሑ ሚንሁ ተብሎ ተብዒድያን አሳይቶ ከጌታ አላህ የሆነ ሩህ ተቆርሶ ወጥቶ በመርየም ማህፀን ገብቶ ዒሳ ሁኖ መጣ ማለት አይደለም። ያንን አይደለም የሚገልጸው። ኢዳፋው ወደ አላህ ለማስጠጋት ሚንሁ ያለው ሊተሽሪፊ ወተክሪም ክብርና ማዕረግን ለመስጠት ከሌሎች መሰል ነገሮችን ለየት በማድረግ የኔ የሚል ትርጓሜ እንዲኖረው ልዩ ደረጃ እንዲሰጠው እንጂ ከጌታ አላህ ሩህ ስለወጣ አይደለም። አላህ ሩህ አይደለም፣ ቀድሞ ነገር መንፈስ አይደለም። የመንፈስ ፈጣሪ ጌታ ነው እንጂ የሁላችንም ሩህ ከአላህ ዘንድ ነው እኮ የመጣው። ነገር ግን ከአላህ ዘንድ ማለት ከእሱ ዘንድ የተሰጠን እሱ የፈጠረው ማለት እንጂ ከራሱ ዛት ወይም ከራሱ ማንነት ሩህ ወጣ ማለት አለ። ሚንሁ የሚለውን ቃል ለዒሳ ብቻ ሳይሆን ለሌላም ነገር አላህ ይጠቀመዋል። ሱረቱ ጃሲያ ቁጥር 13 ላይ ጌታችን በምዕራፍ 45 ሱረቱ ጃሲያ ቁጥር 13 ላይ وسخر لكم ما في السماوات وما في الارض جميعا منه بسمعتنا بمدري ان كل بتقلالنا كل كرس سيورو الله لنا انت اغرلت كل كرس ما معناته منجو بالبيتو سجونا لغاشو الله سيور معناته انجي كالله ذات تقرسو يوطناچو معناته نو ايدن اندزيهم سوره النحل راي وما بكم من نعمه فمن الله لكم قطر 50 اس 52 ستملكوت بنانتا لا يالو صدقا كله فمن الله كالله ذنب يمتا بالبيت منجو لغاشو ارسو نو معناته سلا عيسى سيناገር وروح من كرسو يونه منفس يالو يا روح يتفطروا كالله ذنب غني
በመርየም ማህፀን ሩህ ገባ ማለት አይደለም። የኛም ሩህ ከአላህ ዘንድ ነው፣ ምንም ሸክ የለው። ለምን ዒሳን ለጥሎ ብቻ ወሩሑ ሚንሁ ባሉ ከተባለ ሊተሽሪፊ ወተክሪም ክብርና ማዕረግ እንዲሰጠው። በዒሳ አፈጣጠር ውስጥ የወንድ ስጋ ግብረ ስጋ ግንኙነት ጣልቃ ገብ ስላልነበረ ነው። ለዛ ነው እንጂ ዒሳ የተለየ ፍጥረት ኑሮ አይደለም። በዚህ መልክ ነው ልንረዳ የሚገባው ማለት ነው። አላህ እንደዚህ ነው የፈጠረው። ያንን ሩህ መላኢካው ጅብሪል ዓለይሂ ሰላም ከጌታ አላህ ዘንድ ተቀብሎ በመርየም ማህፀን ወስዶ በቀሚሷ ስር የነፋባት ጅብሪል ዓለይሂ ሰላም። በዚህ መልክ ነው የተፈጠረው። ሱረቱ መርየም ላይ ይናገራል። 19ኛው ሱራ ማለት ነው፣ ከቁጥር 16 እስከ 21 ሱረቱ መርየም ምዕራፍ 19 ከ16 እስከ 21 واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا بمصحف مصطفى مريم لما سواه صالحا كبيت سواه تقللا ودرق سفرا قلل بالك بزيه فاتخذت من دورهم حجابا بس وانا بهزبت ومكاكل مكال جانب ما درقج فأرسلنا إليها روحنا ودرسوان منفسا جنن ጅብሪል ዓለይሂ ሰላም ላክና ነው። ጅብሪል ሩሑና ተብሎ ተጠርቷል። አላህ በብዙ ቦታ ሩሑል ቅዱስ፣ ሩሑል አሚን ብሎ ይጠራዋል። ታማኙ መንፈስ፣ ቅዱሱ መንፈስ። እዚህ ጋር የተፈለገው ጅብሪል። ፈተመተለ ለሃ በሸረን ሰውያ፣ ወደ እርሷ ሲመጣ በአፈጣጠሩ መልአክ የነበረው ጅብሪል ትክክለኛ ሰው ብሎ ተመስሎላት ይመጣ። በሰው ነው የተመሰለው ማለት ነው። ስታየው አላወቀችው እንግዳ ነገር ስለሆነባት፣ ቃለት ኢኒ አዑዙ ቢረሕማን ሚንክ፣ እኔ በአራሕማን ከአንተ እጠበቃለሁ። ኢንኩንተ ተቅያ፣ ጌታህን የምትፈራ ተቅይ ከሆንክ እንዳትቀርበኝ አለችው። ለመጥፎ የመጣ መስሏት ወዲያውኑ ምን መልስ ሰጣት? ቃለ ኢነማ አና ረሱሉ ረቢ፣ እኔማ የጌታ ሽመልክተኛ ተልኬ የመጣሁታል። ምን ሊያደርግ? ሊአሀበ ለኪ ጉላመን ዘኪያ፣ ንጹሕን ልጅ ለአንቺ ይሰጥሻል። ከአላህ ዘንድ ተልኬ መጥቻለሁ። እሷ ደግሞ በዚህ ሰዓት ራሷን እንደምታውቀው ባለትዳር አይደለችም፣ በዚናም አትጠረጠረ። ቃለት አና የኩኑ ሊ ጉላም፣ ለእኔ እንዴት ነው ልጅ የሚኖረኝ አለች። ወለም የምሰስኒ በሸር፣ በጋብቻ ሰው ያለቀኝ። ወለም አኩ በግያ፣ አመንዝራም ሳልሆን ልጅ እንዴት ነው የማገኘው ብላ ተገርማ ጠይቃለ። የመላእክ መልስ ምን ነበር? ቃለ ከዛሊክ ያለት፣ ነገሩ ልክ እንደዚህ ማንቺ እንዳልሽ ነው። ቃለ ረቡኪ፣ ጌታሽን ብሏል ማለት ምን አለ? ሁወ ዐለየ ሀይኑ፣ እርሱ ይላል አንቺ ወንድ ሳይነካሽ አመንዝራም ሳትሆኚ በድንግልናሽ ሰውን መፍጠርና ማስገኘት ዐለየ ሀይኑ፣ ለእኔ በጣም ቀላል ነው። አደምን ያለ ወንድ ያለ ሴት ከምድር አፈር መፍጠር የቻለ ከጎና ጥንቱ ደግሞ እናት ሳትኖር ሚስቱን ሐዋአን የፈጠርኩኝ፣ በሁለቱ ግንኙነት እስካሁን ድረስ ያልተቋረጠ የሰው ዘር ሰንሰለት ማስገኘትና መፍጠር የቻልኩ ጌታ፣ አሁን በአራተኛው መንገድ አንቺን ወንድ ሳይነካሽ አመንዝራም ሳትሆኚ በድንግልናሽ ሰውን መፍጠር ለእኔ በጣም ቀላል ነው። አላማውስ ምንድን ነው ካልሽም፣ ወሊነጅዓለሁ አየተን ሊናስ፣ ለሰዎች ሁሉ ተአምር ምልክት ልናደርገው ችሎታዬን የምገልጽበት መንገድ። ወራህመተን ሚና፣ ከእኔም ዘንድ የሆነ ራህመት ቸርነትንም ልገልጽ ነው። እሱም ነቢይና ረሱል በማድረግ እንጂል የሚባል መጽሐፍንም በመስጠት ለህዝቦቹ መልእክተኛ አድርጌ በመላክ ራህመቴንም የምገልጽበት መንገድ ነው። ይህ ጉዳይ ደግሞ ዛሬ አንቺ ቆይን ላስብበት እስቲ፣ ፈቃደኛ ነኝ ወይም አይደለሁም ብዬ ከቀናት በኋላ እናገራለሁ ብለሽ ምርጫ የሚሰጥሽ ጉዳይ ሳይሆን ወካነ ድሮውኑ የተላለፈው ውሳኔ ነው። ጌታ አላህ ጥንቱኑ ከአንቺ ሰው ማስገኘቱን መፍጠሩ ወስኖ ጨርሶታል። የአንቺ ምርጫ የአንቺ ፍቃድ አይደለም የሚጠብቀው። በዚህ መልክ ነው አላህ ዒሳ የፈጠረው። በማህፀኗም ጅብሪል የነፋበት። አላህ ግን የድርጊቱ የበላይ ተቆጣጣሪ ስለነበር፣ ሁሉንም የሚያከናውነው እርሱ ስለነበር ይሄን ድርጊት ወደ ራሱ አስጠጋውና ራሱ እንደነፋባት ገለጸ። ሱረቱ ተህሪም ምዕራፍ 16 ቁጥር 12 ላይ ወመርየመ በነተ ዒምራን አለቲ አሕሰነት ፈርጀሃ ፈነፈኽና ፊህ ሚን ሩሒና፣ ያችን ከዝሙት ብልቷን የጠበቀችዋን መርየምን ለአማኞች ምሳሌ ያደረገ
በውስጧም ከመንፈሳችን ነፋንባት አለ። ምን ማለት ነው? ለማለት የተፈለገ ጅብሪል አለይሂ ሰላም በመላክ በቀሚሷ ስር እንዲነፋባት አዘዝን ማለት ነው። አላህ ድርጊቱን ወደ ራሱ አስጠግቶ ነፋንባት ብሎ የተናገረ የበላይ ተቆጣጣሪ አድላጊና ፈጻሚ ጌታ ስለሆነ የእሱን የበላይ ተቆጣጣሪነት ለመግለጽ ልክ ቁርአንም ለመላኢካው ጅብሪል ማለት የሰጠው ሄዶ እንዲያነብ ያዘዘ ለረሱሉላ ሰለም። ነገር ግን ሱረቱል ቂያማ ላይ ጌታችን ምንድን ነው ከቁጥር 16 እስከ 18 ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢሂ ኢነ ዐለይና ጀምዐሁ ወቁርአነ ፈኢዛ ቀረአናሁ ፈተቢዕ ቁርአነ። ምን ማለት ነው ጌታችን ወኢዛ ቀረአናሁ አይተለውናሁ ዐለይከ ቢዋስጠት ጅብሪል ማለት ነው። በመላኢካው ጅብሪል በኩል ቃሉን ስናነብልህ ማለት ነው። ምክንያቱም ሄዶ ያነበበው ጅብሪል አላህ ወደ ራሱ አስጠግቶ ወኢዛ ቀረአናሁ ያለው በጅብሪል በኩል ትእዛዙ መፈጸሙን ለመግለጽ ነው። ልክ እንደዛው ሲጋም በጅብሪል በኩል መነፋቱ አላህ ሲገልጽ የእሱ አዛዥነት ሲያሳይ ፈነፈኽና ፊሂ ምን ሩሒና ይላል። ሱረቱል አንቢያ ቁጥር 91 ላይ ደግሞ ወነፈኽና ፊሃ ምን ሩሒና ይላል። አላህ በዚህ መልክ ዒሳን ፈጠረው ብለን እናምናለን። ያለ ወንድ ያለ ሴት የተገኘ የአላህ ፍጡር ነው። ግልጽ ነው? ገብቷችኋል? ይህንን ከተገባባል ሁለተኛው ነጥብ ላይ እንገባለን። ሰላለት ነባቸው የመርያም ልጅ ዒሳ ዓለይሂ ሰላም የሰራው የመጀመሪያ ተአምር በተመለከተ ኢስላም እንደሚያስተምረው ከተአምራት ስራዎቹ የመጀመሪያው ተአምር ምንድን ነው? ገና እንደተወለደ በእናቱ እቅፍ እያለ መናገር መቻሉ። ይሄ የአላህ ጥበብ ነው። ጌታችን አምላካችን አላህ ለመርያም ልጅ ዒሳ ይህንን የመናገር ጥበብ ችሎታ ሰጥቶታል ማለት ነው። እንደተወለደ ተናግሯል። እናቱን ከአይሁዶች ክስና ወንጀላ አድኗታል ማለት ነው። ይህን በተመለከተ ሱረቱ መርያም ከቁጥር 22 እስከ 36 ማየት ይችላላችሁ። ሱረቱ መርያም ምዕራፍ 19 ከቁጥር 22 ጀምሮ ምንድን ነው የሚለው? ጅብሪል በውስጧ ከነፋባት በኋላ ፈሐመለትሁ ይላል፣ ወዲያውኑም አረገዘች። ፈንተበበት ብሂ መካነን ቀስያ፣ ወደ ሩቅ ስፍራም ይዘው ገለላለች። ፈአጃአሃል መኻጥ፣ ምጡም አስመጣት አስጠጋት። ኢላ ጅዝዒ ነኽለት፣ ወደ አንዲት የዘንባባ ግንድ ወደ ተምር ዛፍ አስጠጋት። ቃለት ያ ለይተኒ ሚቱ ቀብለ ሃዛ ወኩንቱ ነስየን መንሲያ፣ ምን ነው ከዚህ በፊት ይህን ሁኔታ ሳላይ የሞትኩኝና ተረስቼ የቀረሁኝ ወሆን ቋለች። ይህንን በምትልበት ሰዓት ፈናዳሃ ሚን ታሕቲሃ ይል ከበታቸውም እንዲህ ሲል ጠራት ይላል። መኒል ሙናዲ፣ ማን ነው ፈጣሪ የሚለው ላይ ሁለት አይነት ቀውል አለ። አንዱ ልጇ ዒሳ አለይሂ ሰላም ነው፣ በእቅፏ ስር ስለነበረ ነው። ምን አላት አለ ልጇ ዒሳ፣ አላ ተሕዘኒ፣ እንዳትተክዢ እንዳታዝኛል። አላ ተኻፊ፣ ምንም እንዳትፈሪ። ወላ ተሕዘኒ፣ እንዳትተክዢ። ይልቁኑ ወሁዚ ኢለይኪ ቢጅዝዒ ነኽላ፣ የተምሩን ግንድ ወደ አንቺ ወስውሽ ማለት ጊዜው ባይደርስም ቱሳቂጥ ዓለይኪ ሩጠበን ጀንያ፣ የበሰለ የሆነ የተምርን እሸት ያረግፍልሻልና አንቺ ብቻ ወስውሽ ማለት። ወኩሊ ወሽረቢ ወቀሪ ዓይና፣ ብይ ጠጪ ተደሰች ያለት። ፈኢማ ተራይነ ሚን አልበሸሪ አሐዳ፣ ከሰዎች ግን አንድን እንኳ ብትመለከች ያለት ብታይ ፈቁሊ ኢኒ ነዘርቱ ሊረሕማን ሰውማ ፈለን ኡከሊመ ልየውመ ኢንስያ፣ እኔ ለአብራህማን ዝምታን ነውና የተሳልኩት ዛሬ ሰውን አላናገርም። በይ በዛ ቦታ ሆኖ ልጇ መልስ ሊሰጥላት ነት። በዚህ መልኩ ዒሳን ተሸክማ ፈአተት ብሂ ቀውመሃ ተሕሚሉሁ፣ ወደ ህዝቦቿ መጣችላል። ተሸክመው በድንግልና መወለዱን ያላወቁ ህዝቦች ተገረሙና ቃሉ ለቀድ ጅእቲ ሸይአን ፈሪያ፣ ያ መርየሙ ለቀድ ጅእቲ ሸይአን ፈሪያ፣ እጅግ በጣም ከባድ መጥፎን ነገር ሰርተሽ መጣሽ ነው። ያ ኡኽተ ሃሩን፣ የሃሩን እህት ሆይ ማ ካነ አቡኪ ምራአ ሰው፣ አባትሽ እኮ መጥፎ ሰው አልነበረም፣ በዚህ ተግባር አይታወቅም። ወማ ካነት ኡሙኪ በግያ፣ እናትሽም አመንዝራ አልነበረችም። በቤተሰብሽ የሌለን መጥፎ ተግባር እንዴት አንቺ ልደፍር ይቻለሽ? የታመንዘረሽ ነው ልጅ ወልደሽ የመጣሽ ማለት። መርየም ምን ብላ ታናግራቸው? በድንግልና ወለድኩት እንዳትል ከዚህ በፊት በዚህ አይነት መልኩ የተወለደ ሰው ስለሌለ በምን ይመናት? ያው ራሷን ከአይሁዶች ክስና ወንጀላ ነፃ ለማውጣት ነው የምትከራከረው ነው።
ያላት አማራጭ ወደ ተወለደው ልጅ መናሳየትና እሱ ራሱ ከየት እንደመጣ እንዲናገር ማድረግ ደግሞ ዝምታን ትስላለች፣ ሰው አታናገር። ስለዚህ አንቀጹ ምን ይላል? ፈአሻረት ኢለይ፣ ወደ እሱ ተቆመች፣ አመላከተች። ከየት እንደመጣ እሱ ራሱ ይናገር፣ አናመጣለች። በአግራሞት ላይ አግራሞትን ጨመረባቸው። በዜና ወልዳ መምጣቱ አላሳፈረ ፍራት ጭራሽ መናገር ማይችል ህፃናና ንቤት ትለናለች። ቃሉ ከይፈ ንከልሙ መን ካነ ፊ ልማህድ ሰቢያ፣ አንቀልባ ላይ ያለ ህፃን በምን መልኩ ነው የምናናገረው? በዚህ ሰዓት ቆኖቻ የሆኑ ጌታ አላ ለዒሳ ዓለይህ ሰላም የመናገር ችሎታን ሰ ቃል ህፃኑ ማለ ሲናገር ደግሞ ሲጀምር ምን አለ? ኢኒ ዓብዱላህ፣ ወደፊት የአላህ ልጅ ነው ብለው የሚጠሩት ሰዎች እንደሚመጡ ጌታ አላ እሱ ግን በትክክል ባሪያው እንጂ ልጁ እንዳልሆነ ሲናገር እኔ የአላህ ባሪያ ነኝ ብሎ ነው የጀመረው። ልጁ ነኝ አለ። አታኒ የልኪታብ መጽሐፉን ሰጥቶኛል። ቅሮት የለውም ከመከሰት ማለት ነው። አዛት ታይም እንደተወለደ መጽሐፍ ወደሆነ ማለት ሳይሆን ወደፊት ጉዳዩ ከመከሰቱ ምንም ቅሮት የሌለው ነገር ስለሆነ ለጉዳዩ አጽንኦት በመስጠት በማጠናከር ቃል ባለፈ ፓስቴንስ ማዲ አድርጎ ነው የሚናገረው። አታኒ የልኪታብ መጽሐፉን ሰጥቶ ወጀዐለኒ ነቢያ ነቢይም አድርጎኛል። ቅሮት የለውም ነቢይ ክ ወጀዐለኒ ሙባረከን አይነማ ኩንት የትም ስፍራ ብሆንም የተባረኩ አድርጎኛል። ወአውሳኒ ብሶላት ወዘካ ሰላትን በመስገድ ዘካንን በመስጠት አዞኛል። ማ ዱምቱ ሐያ በሕይወት እስካለሁበት ጊዜ ድረስ የጀዐልኒ ጀባረን ሽቅያ ትዕቢተኛ አመፀኛ እምቢተኛ አላደረገኝም። ወሰላሙ ዓለይ የአላህ ሰላም በእኔ ላይ ነው። የውመ ውሊድ በተወለድኩበት ቀን ባለፈው፣ ወየውመ አሙት ወደፊት ደግሞ በምሞትበት ቀን። ሰው ነው መሞቱ አይቀርበት። እኛ ዒሳ አልሞተም ነው እንጂ ምንለው አይሞትም አለም። ስለዚህ ይሞታል። ወየውመ አሙት በምሞትበትም ቀን ተመልሶ ዱኒያ ላይ ሲመጣ ማለት ነው። ወየውመ ኡብዓት ሐያ ሕያው ሆኜ ከመቃብሬ በምንቀሰቀስበት ማን ነው የሚቀሰቀሰው? እሱ ጌታ ከሆነ ቀድሞ ነገር ጌታ ይሞታል። ጌታን መሸከም የሚችል እስቀብር ይኖራል። ከቀብርስ ማን ይቀሰቅሰዋል? ጌታ ይሄ ጌታ ላለመሆኑ ማስረጃ ነው። በምንቀሰቀስበት ጊዜ አላህ ካልቀሰቀሰው በዛው ሙቶ ነው የሚቀረው ማለት ነው። ዛሊከ ዒሳ ብኑ መርየም አለ ጌታችን። ይህ ከላይ ታሪኩ የተጠቀሰው የመርየም ልጅ ዒሳ ማለት እሱ ነው። ቀውለን ሐቅ እውነተኛው ቃል ታሪኩ ስለ ዒሳ የቀረበው ጥመቃል እውነተኛው ቃል ማለት ይሄ ነው። እነዛ እንዳሰቡት የዝሙት ልጅና ሐሰተኛ አይደለም። እነዚህ እንደሚሰቅሉት ጌታና አምላክ አይደለም። አላህ እንደገለጠው በድንግል የፈጠረው ባሪያውና መልእክተኛው ነው። ቀውለን ሐቅ እውነተኛ ቃል ማለት ይሄ ነው። ታሪኩ አለዚ ፊሂ የምተሩ ያ ይጠራጠሩበት የነበረው ማ ካነ ሊላሂ አን የተኸዘ ሚን ወለድ ሱብሃነሁ እኔ ግን ልጅ መያዝ በፍጹም አይገባኝም ማለት ይሄ ጉድለት ነው። እና ከጉድለት ጥራት ይገባ ይላል። አላህ ልጅን ያዘ ማለት ጉድለት ምን ያደርግለት? እኛ ልጅ የሚያስፈልገን ዘላለማዊ አይደለንም፣ እንሞታለን። ስንሞት ትተነው የምንሄደው ንብረት ስላለ ያንን ንብረት ተጠቂ ሆኖ ቢወስ ዘር ስለሚያስፈልገን ስማችንንም ከመቃብር በላይ ያስጠራልን። የእከሌ ልጅ እየተባለ ስንጠራ የሞተው እከሌ ስሙ ሕያው ይሆናል ማለት ነው። ሁለተኛው ዘር የሚያስፈልገን እድሜያችን እየገፋ እያረጀ ብሄድ ቁጥር አቅም ከኛ እየሸሸን እየለቀምን ስለምንሄድ በስተርጅነት በወጣትነት ትዳር መስርተን የወለድነው ልጃችን በስተርጅና ጉልበት ሆኖ የምንፈልገውን ነገር እንዲያቀርብልን እንዲያግዘን። አላህ በዘመናት ብዛት የሚሞት ጌታ አለ። ሁሌም አልሐይ የሆነ አምላክ ወይ የሚደክም የሚያረጅ አለ። ካላረጀ ጌታችን ካልሞተ ልጅ አለው ማለት ምንድነው? ጥራት ይገባኝ ነው። ስለዚህ ፍጥረታት ሁሉ ምኖቼ ናቸው? ባሮቼ ናቸው። ሱረቱ መርያም ላይ እዚሁ ሱራ አንቀጽ 90 ላይ የምትመለከቱት እስከ 92 ኢን ኩሉ መን ፊ ሰማዋቲ ወል አርድ ኢላ አቲ ራህማን ዓብዳ በሰማያትም በምድር ያለ ሁሉ አራህማን ዘንድ ባሪያ ሁሉ የሚመጣ እንጂ ሌላ የለም። ሁሉም የራሱ ባሮች ናቸው። አላህ ልጅ ነው። ሱብሓነ ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን። አንድ ነገር መከሰቱን ሲፈልግ መሆኑን ሲሻው ሁን ይለዋል፣ ወዲያውኑም ይሆናል። ወኢነ አላህ ረቢ ወረብኩም ፈዕቡዱ
አላህ ጌታዬና ጌታችሁ ነው አለ ኢሳ። ስለዚህ ተገዙት። ሃዛ ሲራቱ ሙስተቂም፣ ቀጥተኛ መንገድ ማለት ይህ ነው። በልጅነቱ የተናገረው ይህንን አላህም የዋለለት ውለታ ነው። እኔ ለአንተ ውለታ ነው ያልኩልህ ብሎታል። ሱረቱ አሊ ዒምራን ቁጥር 46 ላይ ገና እንደሚናገር በልጅነቱ ለመርየም ተነግሯታል። ወዩከልሙ ናሰ ፊል መህዲ ወከህላ፣ ሰዎችን በአንቀባነት እድሜም ከፈኒሳ መሆኑ የበሰለ ሰው ሆኖ ይናገራል፣ ወደ አላህ መንገድ ይጠራል። ወሚነ ሳሊሒን፣ ከደጋግ የአላህ ባሪያዎችም ይሆናል። አላህ ደግሞ ወዝኩር ኒዕመቲ ዓለይከ ወዓላ ዋሊደቲከ ኢዝ አየድቱከ ቢሩሒ ልቁዱሲ ትከልሙ ናሰ ፊል መህዲ ወከህላ ብሎታል። ሱረቱ ማኢዳ ቁጥር 118 በቅዱስ መንፈስ በጅብሪል ዓለይሂ ሰላም ባበረታሁ ጊዜ ሰዎችን በአንቀልባነትና በከፈኒሳነት እድሜ ላይ ሆነ ወደ ሀቅ ጎዳና የምትጣራ በነበርክ ጊዜ የዋልኩልህ ውለታዬን አስታውስ። የዒሳ እንደተወለደ መናገር የጌታችን የአላህ ውለታ ነው። ዒሳ በራሱ ችሎታ ያመጣው አይደለም። ጠቅለል ለማድረግ ስለ ዒሳ ዓለይሂ ሰላም በአጭሩ አወላለዱን በተመለከተ ያለን አቋም ይሄን ይመስላል። ግልጽ ነው? ተግባብተናል? አሁን ወደ ሶስተኛውና ወደ መጨረሻው ወደ ዋልካ ውለት ይገባል። ምንድን ነው እሱም ትልቁ ክርክራችን አምላክ ነው አይደለም በሚለው ጉዳይ ስለሆነ ጌታ አላህ በቃሉ ዒሳ ዓለይሂ ሰላም አምላክ አለመሆኑን ካስተማረባቸው መንገዶች አስሩን መንገድ ነግራቸው። ከዚህ በኋላ ሌላ ማስረጃ አያስፈልገንም። አላህ ከተናገረው በኋላ ፈማዛ ባዕደ ልሐቅ ኢላ ዶላል እንዳለ ከእውነት በኋላ ጥመት እንጂ ሌላ የለምና በትንሹ ዒሳ ዓለይሂ ሰላም አምላክ መሆን እንደማይችል በአላህ ቃል ውስጥ በአስር መንገድ ብቻ የተገለጸውን እንመለከታለን። አንደኛ ዒሳ ዓለይሂ ሰላም በፍጹም አምላክ መሆን እንደማይችል ምንድን ነው ማስረጃችሁ ብንባል ቁርአን በቀጥታና በግልጽ ቋንቋ ከአላህ ሌላ አምላክ የለም ይመስለኛል። ከአላህ ሌላ አምላክ የለም ካለ ሌላ የሚባለው ውስጥ ማን ይካተታል? እራሱ ዒሳ ይካተታል። ዒሳ አላህ አይደለም። ስለዚህ ከአላህ ሌላ አምላክ የለም ከተባለ ዒሳ ምን አይደለም ማለት ነው? አምላክ አይደለም። ለምን? ከአላህ ሌላ አምላክ ስለሌለ። ዒሳን አምላክ ነው ማለት ከአላህ ሌላ አምላክ አለ ማለት ነው። አምላክን ሁለት ማድረግ ቁርአንንም መቃወም። የቱ ጋ ነው የአላህ ቃል ከአላህ በቀር ሌላ አምላክ እንደሌለ የተናገረው ቢባል 38 ቦታዎች ላይ በቀጥታ ቋንቋ ይናገራል። በቀጥታ ይህንንም በሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ ማየት ይቻላል። ጌታችን በሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ ወኢላሁኩም ኢላሁን ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው፣ ላኢላሃ ኢላሁ፣ ከእሱ በስተቀር ሌላ በእውነት የሚመለክ አምላክ የለም። አርራህማኑ ራሂም፣ ለባሮቹ እጅግ በጣም ሩሩ አዛኝ የሆነ ጌታ ነው። ሱረቱ አሊ ዒምራንም እንደዚሁ ይነግረናል። በሶስተኛው ሱራ ሱረቱ አሊ ዒምራን ቁጥር 18 ላይ ጌታችን ምንድን ነው ያለው? ሸሂደ አላህ፣ አላህ ራሱ ሸሃዳ ሰጠ፣ መሰከረ። ምን በማለት አነሁ ላኢላሃ ኢላሁ፣ እነሆ ከሱ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን አላህ መሰከረ። ወልመላኢካ፣ መላእክትም መስክረዋል፣ ከአላህ ሌላ አምላክ የለም። ወኡሉል ዒልም፣ የእውቀት ባለቤት ሊቃውንቶች ዑለማም መስክረዋል። ቃኢመን ቢልቅስት፣ አላህ በፍትህ የቆመ ዓለማትን የሚያስተናብር ጌታ ሲሆን፣ ላኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም በማለት በሶስተኛ ማስረጃ ካስፈለገ አሁንም በሌላ አየት ላይ ጌታችን አላህ ይናገራል። ምን ይለናል? ዛሊኩም ላሁ ረቡኩም፣ ይሃችሁ የእናንተ ጌታ አላህ ብቻ ነው። ላኢላሃ ኢላሁ፣ ከሱ በስተቀር ሌላ አምላክ የለም። ኻሊቁ ኩሊ ሸይ፣ የሁሉም ነገር ፈጣሪ አስገኝ አላህ ብቻ ነው። ፈዕቡዱ፣ ስለዚህ ተገዙት፣ በእርሱ ብቻ አምልኩት። ወሁወ ዓላ ኩሊ ሸይኢን ወኪል፣ በሁሉም ነገር ዋቢ ብቸኛ ረዳት ጌታ አላህ ብቻ ነው። ፈዛሊኩም ላሁ ረቡኩም ልሐቁ ፈማዛ ባዕድ ልሐቅ ኢላ ዶላል ፈአና ቱስረፉን፣ ይለናል ሱረቱ ዩኑስ ቁጥር 32 ላይ እውነተኛ ጌታችሁ እኔ ብቻ ነኝ፣ ከእውነት በኋላ ጥመት እንጂ ሌላ ምን አለ? ወዴት ነው የምትሸሹት? ይሄ አንቀጽ ብቻ ዒሳ አምላክ ላለመሆኑ ግልጽ ማስረጃ ነው። ከአላህ ሌላ አምላክ የለም ከተባለ
ዒሳ አምላክ ሊሆን ይችላል? ግልጽ ነው። ሁለተኛ ማስረጃ ዒሳ አምላክ አለመሆኑ እንዴት መረዳት ይቻላል ካሉ፣ ሁለተኛ ዒሳ ጠፊ መሆኑ መገለጹ። ጠፊ ተብሎ ተገልጿል። የሚጠፋ ነገር እንዴት ነው አምላክ? አምላክ ፈሪ እንጂ ጠፊ አይደለም። ዒሳ ግን በጌታ አላህ ውስጥ በጌታ አላህ ቃል ሊጠፋ የሚችል መሆኑ ተነግሮናል። የሚጠፋ ነገር ጌታና አምላክ ሊሆን ይችላል። የቱ ጋር የተነገረው እንደዛ ካሉስ? ሱረቱ ማኢዳ ቁጥር 17 ላይ በሱረቱ ማኢዳ ምዕራፍ 5 ቁጥር 17 ላይ ለቀድ ከፈረ ለዚነ ቃሉ ኢነላህ ሁወል መሲህ ኢብኑ መርየም። አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ያሉ ሰዎች በእርግጥም ካዱ ይላል። ኩፍር ውስጥ ገቡ። ቁል በላቸው እነዚህ ሰዎች ጠይቃቸው፣ ፈመን የምሊኩ ሚነላህ ሸይአ፣ እስኪ ማን ነው ከአላህ አንዳችን ነገር ማድረግ የሚችል? ምን የፈለገ ጊዜ ጌታችን ኢን አራደ አን ይህሊከ አልመሲሕ ኢብነ መርየም ወኡመሁ ወመን ፊል አርድ ጀሚዓ። አላህ አልመሲሕን የመርየምን ልጅ እናቱንም መርየምንም በምድር ላይ ያለውንም ሁሉ ሊያጠፋ ከፈለገ ማን ነው ከአላህ የሚያድናቸው? ማን ይከላከልላቸው? የሚያድናቸው አለ ይዛሚ የለም። ስለዚህ ጌታችን አላህ ምን እያለ ነው? እኔ ከፈለግኩኝ አልመሲሕን ምን ማድረግ እችላለሁ? እናቱን ጨምሬ እንዲሁም በምድር ላይ ያለውን ሁሉ አጠፋዋለሁ። የዛኔ ግን ከጥፋት ሊታደጋቸው የሚችል አዳኝ የላቸው። በጌታ አላህ መለኮታዊ ትእዛዝ አልመሲህ የሚጠፋ ከሆነ እንዴት የሚጠፋ ነገር አምላክ ይሆናል? ገብቶሃል? ስለዚህ አላህ ቀጠለና ምን አለ? ይሄ ከገለጸ በኋላ ወሊላሂ ሙልኩ ሰማዋት ወሊላሂ ወሊላሂ ሙልኩ ሰማዋት ወልአርድ ወማ በይነሁማ። የሰማያትና የምድር እንዲሁ የመሀከላቸው ንግስና በጠቅላላ የአላህ ነው። የኽልቁ ማ የሻእ፣ የሚሻውን ይፈጥራል። ዒሳ መኽሉቅ ነው። አላህ የሚሻውን ይፈጥራል። ወላሁ ዓላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገር ላይ ቻይ ጌታ ነው። እና ዒሳ የሚጠፋ መሆኑ አምላክ ላለመሆኑ ማስረጃ ነው። አያይዘን ምን እንላለን? ጌታ አላህ ግን የማይጠፋ ስለሆነ አምላክ አላህ አይጠፋም። ለዚህም ደግሞ ሱረቱ ራህማን ቁጥር 26 እስከ 27 ጌታችን ነግሮናል። በ55ኛው ሱረቱ ራህማን ቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው፣ የሚቀር የለም። ወየብቃ ወጅሁ ረቢከ ዙል ጀላሊ ወል ኢክራም፣ የእልቅናና የክብር ባለቤት የሆነው የጌታ ፊት ይቀራል፣ እርሱ ግን አይጠፋም። ማለት ጌታችን ይቀራል፣ ከእሱ ውጭ ያለው ሁሉ ግን ምን ይሆናል? ይጠፋል። ሱረቱ አልቀሰስ ቁጥር 87 ላይ ነግሮናል። ጌታችን በ28ኛው ሱራ ቁጥር 87 ላይ ሱረቱ አልቀሰስ ወይም 88ኛው አየት ላይ ወላ ተድዑ ሚን ዱኒላሂ ኢላሃን አኸር፣ ከአላህም ጋር ሌላን አምላክ አድርገህ አትገዛ አታምልክ። ኩሉ ሸይኢን ሃሊክ ኢላ ወጅሃ፣ ከጌታ ፊት በቀር ሁሉም ነገር ጠፊ ነው። ዒሳም ይጠፋል፣ አላህ ግን አይጠፋም። ቀሪ የሆነ ጌታ ነው። ስለዚህም ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ በሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ወአነት ልውጁሁ ልልሐይ ልቀዩም ይላል። ፊቶች በጠቅላላ ፍጹም ሕያውና አስተናባሪ ለሆነው ጌታ ለአላህ ተዋረዱ፣ ዝቅ አሉ። ጌታችን አልሐይ አልሐይ ስለሆነ ሱረቱ ፉርቃን ቁጥር 58 ላይ ምን አለ? በ25ኛው ሱራ ቁጥር 58 ላይ ወተወከል አለል ሐይ ለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ። ዒሳ ጠፊ ከሆነ ጌታችን አላህ የሚቀር ከሆነ የሚጠፋው ዒሳ የማይጠፋውን አላህ ሊሆን ይችላል? አይችልም። አምላክ አይደለም። ይሄ ሁለተኛው ማስረጃችን። ሶስተኛ የመርየም ልጅ ዒሳ አለይሂ ሰላም አምላክ አይደለም ስንል ከምን ተነስተን ነው? ተመጋቢ መሆኑን ከመግለጽ ተነስተን። በጌታ አላህ ቃል መሰረት ዒሳ ይበላ ነበር፣ ይጠጣ ነበር፣ ምንም ሸክ አምላክ ላለመሆኑ አንደኛ ማስረጃ ነው። ለምንድን ነው የሚበላው? ለምንድን ነው የሚጠጣው? ሰው ስለሆነ ነው። አለቀ በቃ። የትኛውም እኮ ሰው ነው የምንለው ማሰላም ጌታ አትበሉት ነው ያለው። ጌታ ያበላል እንጂ ይበላል አምላክ ቁርአኑን ይመግባል እንጂ ራሱ ይመገባል? ዒሳ ይበላል ይጠጣል፣ ምንም ኢንካር ማድረግ አይችልም። ነገሩ መብላት መጠጣቱ ብቻ አይደለም፣ ከዛ የባሰ ትልቁ ዓይብ ደግሞ
ወመን አከለ አጣዓም ኢህታጀ ኢላ ቀዳኢል ሐጃት ከሰዓታት በኋላ የበላው ነገር በሌላ መልክ ተቀይሮ ቆሻሻ ሆኖ ሰውነቱ ይወጣል። የጠጣው ነገር ከሰዓት በኋላ ሽንት ሆኖ ነው የሚወጣው። ጠጥቶ አልሸናም የሚል ሰው አለ? የለም። ኢዘን ከይፈ የቁኑ ኢላሃን መን ተሕኩሙ ቢደሩራት ጣዓሚ ወሸራብ የምግብ የመጠጥ ስርዓቶች ሰውነቱ ላይ ተጭነውት እሱን የሚገዙት አካል እንዴት አምላክ ይሆናል? ቢአያቅል የነበረው ሽንት ቤት አንድ ብር ቢኖረው እና ቀድሞ የገባው እሱ ቢሆን ኖሮ ሽንት ቤት ማን የገባው ምትባል ጌታ ይላል። ሀቂቃ ውስጥ ይከበረዋል። ይሄ ለመቀለል ለማሸፍ ሳይሆን አቅል ላለው ሰው እንዲያስብበት ማን ነው ሽንት ቤት የገባው ቢባልስ? ረሱል ስ ላ ሰለም በሽናቸው ብለው ወደዛ ገለላ የሚል ብዙ ሀዲስ አለ። የሰው ስራ ነው የሰው ስርዓት ነው አያሳፍርም። ሀዲስ ላይ ተቀምጧል። ጌታዬ ነው የገባው ብለህ የምትናገራል ምን ሊያደርግስ? የአላህ ቃል ግን ይበላ ይጠጣ ነበር ብሎ በዝምታ አለ። የቀረውን እናንተ ጨርሱት። ይሄ የቁርአን ምስሉ ሙሉ የቱ ጋር ነው ካሉን ሱረቱል ማኢዳ ቁጥር 75 ላይ ጌታችን በምዕራፍ 5 ሱረቱል ማኢዳ ቁጥር 75 ላይ ምንድን ነው የሚለው? መል መሲሑ ብኑ መርየመ ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። አልመሲሕ ዒሳ ዓለይሂ ሰላም ከበፊቱ እንዳለፉት መልክተኞች እሱ መልክተኛ ነው እንጂ ሌላ አይደለም። ሚናው መልክተኝነት ነው። ወኡሙሁ ስዲቃ እናቱን በጣም እውነተኛ ነበረች። ሁለቱም ግን ካና ያእኩላን ጠዓም ምግብን ይመገቡ ነበር ይበሉ ነበር አለ። እና ምን ይሆን ከተባለ ያው እናንተም ጨርሱ ከበሉ ከጠጡ ምን ይከተላል? ወንዙር ከይፈ ኑበይኑ ለሁሙ ልአያት ይላል። አንቀቶችን ለእነሱ እንዴት አድርገን እንደምናብራራላቸው ተመልከት። ሁመ ንዙር አና ዩፈኩን ከእውነትም እንዴት እንደሚሸሽ የእኛ ጌታ ግን ያበላል እንጂ አይበላም። የቱጋ ነው ደግሞ አላህ አይበላም አይጠጣም የሚል ያገኛችሁት? ቢሆንስ ሱረቱል አንዓም ቁጥር 14 ላይ ጌታችን በምዕራፍ 6 ሱረቱል አንዓም ቁጥር 14 ላይ ቁል በላቸው አገይረ ላሂ አተኺዙ ወልያን ፋጢሪ ሰማዋት ወልአርድ እኔ ከእርሱ ውጭ ጌታን ከእርሱ ውጭ አምላክን ይይዛለሁ እንዴ በላቸው። የኔ ጌታ እኮ ማለት ወሁወ ዩጥዒሙ ወላ ዩጥዓም እርሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ አላህ ይመግባል ግን አይመገብ። የኔ ጌታ የሚያበላ እንጂ የሚበላ አይደለም። ሱረቱ ዛሪያት ቁጥር 57 እስከ 58 በ51ኛው ሱራ ሱረቱ ዛሪያት ከአንቀጽ 57 እስከ 58 አላህ ምን ይላል? ቁጥር 56 ላይ ሰውንም ሆነ ጅኒ እኔን ሊያመልኩ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለና ማ ኡሪዱ ሚንሁም ሚን ሪዝቅ ይላል። እኔ ከእነሱ ሲሳይን አልፈልግም ማለት ነው። ለእኔ ብቻ ሳይሆን ራሳቸውንም እንዲችሉ ማለት ነው። ወማ ኡሪዱ አን ዩጥዒሙ እንዲመግቡኝም አልሻም። ለምን? ኢነላሀ ሁወ ረዛቅ እኔው ራሴ ሲሳይ ስጪ ነኝ። ዙል ቁወት ልመቲን የብርቱ ኃይል ባለቤትም ነኝና ከእናንተ የምፈልገው የሚፈልገው ነገር ስለሌለ ጌታችን ማን ተብሎ ይጠራል? አሰመድ ይባላል። አላሁ ሰመድ ለፍጡራን ሁሉ መጠጊያ ማለት ነው። ፍጡራን በተቸገሩ ሰዓት ብቸኛ ደራሻቸው ማን ነው? እርሱ ነው። እርሱ ግን ወደ ማንም ስለማይጠጋ አሰመድ ይባላል። ጌታችን አልቀዩም ይባላል። አላሁ ላ ኢላሀ ኢላ ሁ አልሐዩ ልቀዩም አልቃኢሙ ቢነፍሲሂ ወልሙቂሙ ሊገይሪሂ እራሱን ችሎ ያለ አለሙን ደግሞ ምን የሚያደርግ የሚያስተናግድ ኃላፊነትን ወስዶ የሚረዝቅ ጌታ ነው። ራሱ ይረዘቃል። ወማ ሚን ዳበትን ፊል አርድ ኢላ አለላህ ሪዝቁሃ መሬት ላይ አንድም ተንቀሳቃሽ የለም ሲሳዩን ኃላፊነት ወስጄ እኔው የምረዝቀው ቢሆን እንጂ። ስለዚህ የኛ ጌታ አይበላም አይጠጣም፣ ያበላል ያጠጣል። ዒሳ ከበላ ከጠጣ የሚበላው ዒሳ የማይበላውን አላህ መሆን ይችላል? አይችልም። አምላክ አይደለም የምንለው ለዚህ ግልጽ ነው። ሶስተኛ ማስረጃ ግልጽ ነው መልእክቱ በራሱ። አራተኛ የመርየም ልጅ ዒሳ ዓለይሂ ሰላም አምላክ ሊሆን አይችልም የምንለው ከምን ተነስተን ነው ከተባለ አራተኛ ሟች መሆኑን በማመናችን ነው። ከሞት ሊያመልጥ አይችልም፣ ይሞታል፣ አይቀርም። አላህ በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 185 ላይ ኩሉ ነፍሲን ዛኢቀቱ ነፍስ የተባለች በጠቅላላ ሞትን ከማሽ ነች ነው ያለው። 185ኛው አያት ሱረቱል አንቢያ ቁጥር 35 ላይ ደግሞ ተ በ29
21ኛው ሱራ ሱረቱ አንቢያ ቁጥር 35 ላይ ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢልኸይሪ ወሽሸር ፍትና ወኢለይና ትርጃኡን። ነፍስ ሁሉም ተማሽነች በበጎም በመጥፎ ምን ሞክራችኋለን ምን ፈጥናችኋለን ከሞት በኋላ ወደ ቤት ይመለሳላችሁ። ነፍስ ሁሉም ተማሽነች ዒሳ ከነዚህ ነፍሳቶች አንዱ ነፍስ ነውና አይቀርለትም ይሞታል። ስለዚህ ዒሳ ምን አለ በእናቱ ክፍያለ ቅድም ባየነው ወቅት ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ወሰላሙ አለየ የውመ ውሊድቱ ወየውመ አሙቱ ያለ በመሞትበት ቀን። ስለዚህ መሞቱ አይቀርም። ወኢን ሚን አህሊ ልኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲሂ ይላል ሱረቱ ኒሳ 159ኛው አያ። ከአህሉ ልኪታቦች ከአይሁድና ከክርስቲያኖች አንድም የለም። ዒሳ ወደፊት እዚህ ዱኒያ ላይ ሲወርድ ከመሞቱ በፊት በትክክል እሱ የአላህ ባሪያና መልእክተኛ እንደነበረ የሚያምን ቢሆን እንጂ ዛሬ ጌታ ነው ሲሉት የነበሩት የዝሙት ልጅ ነው ሲሉት የነበሩት የወረደ ጊዜ ግን ሁለቱም መሳሳታቸውን በስነ ስርዓት ይነግራቸዋል። ማለት ቀበለ መውቲ ከመሞቱ በፊት መሐለ ሻሂዱ ይሄዱ አይቀርለትም መሞቱ። ሐዲስ ላይ ደግሞ በሰፊው ተባርቷል። 40 ዓመት እርሞን ከፈጸመ ደጃልን ከገደለ በኋላ ይሞታል። ሙስሊሞች ከኋላው ሰላተ ጀናዛ ይሰግዱበታል፣ ይቀበራሉ። ታዲያ ዒሳ ከሞተ የሚሞት አካል እንዴት አምላክ የኔ ጌታ የሞተ ጊዜ ዓለምን ማን ነው የሚጠብቀው? እንዴት ጌታ ሞተ ትላለህ ስትለው ጌታ እኮ የሞተው ለአንተ ብሎ ነው። እኔ ሞትልኛ ምን ማለት ነው? ለአንተ ብሎ ማለት አይ አንተ ላይ ሞት ተፈርዶበት ስለሆነ ያንተን ሞት በራሱ ሞት ሊሰርዝልህ ፈልጎ ያንተን ሞት እሱ ሞተልህ ይላል። ምን አጥፍቼ ነው ሞት የተፈረደብኝ? እዚህ ቦታ ላይ ከአዳም የወረስነው ኃጢአት ወላጆችን አደምና ሐዋ አትብሎ የተባሉትን የዛፍ ፍሬ ወስነው ስለበሉ አንተም የእነሱ ዘር በመሆነ ምክንያት ሞት ተፈርዶብሃል። ይሄ ሞት ደግሞ ስጋዊ ሞት ብቻ ሳይሆን ዘላለማዊ ሞት ጀሃነምን ጭምር ነው የሚያወርስ። ከዛ ሞት ሊያድነን የአምላክ ልጅ ሰው ሆኖ መጥቶ አንተን መስሎ ለአንተ ብሎ ሞተ። በመጀመሪያ ደረጃ አደምና ሐዋ ይህንን ድርጊት ሲፈጽሙ አትብሎ የተባሉትን ሲበሉ ነበርኩ እንዴ? ከበሉት የዛፍ ፍሬ ደርሶኛል እንዲበሉ ተባብሬያቸዋል። ካልተባበርኩኝ ከሌለውን ባላየሁትና ባልሰማሁት ነገር እንዴት የኃጢአት ተካፋይ ይሆናል? እንኳን አላህን የመሰለ ፍትሐዊ ዳኛ እንኳን አላህን የመሰለ አራማን ራሂም ጌታ ይቅርና የመደበኛ ፍርድ ቤት ምድራዊ ስርዓት እንኳን አባት የሚሰራ ወንጀል እኔን አይከስ። አባት ወንጀል ስላጠፋ አንተ ትታሰራለህ ብል ዳኛ አለ? አላህ ከሰው በላይ ፍጹም ፍትሐዊ ጌታ፣ ከፍትህም በላይ ደግሞ ፍጹም በፈጥር ነው የሚሰራ፣ እንዲሁም በራህመቱ የሚሰራ ጌታ። ይሄ ጌታ አለምና ሀገር በሰሩተኛ ላይ ሞትን ይፈርዳል ብለን እናስባለን? ምን አጥፍተን በላይ ነው ባልተባበር ነው? አላህ እኮ ነው በቃሉ ሲናገር ወላ ተዚሩ ዋዚረቱ ዊዝረ ኡኽራ። ይሄ ደግሞ አዲስ የመጣ ህግ ሳይሆን ድሮም ነበረ እኮ ነው ያለው ሱረቱ ነጅም ላይ አም ለም ዩነበእ ቢማ ፊ ሱሑፊ ሙሳ ወኢብራሂም አለዚ ወፋ አላ ተዚሩ ዋዚረቱ ዊዝረ ኡኽራ ወአን ለይሰ ሊልኢንሳን ኢላ ማ ሰዓ። ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ሰው በገዛ ፈቃዱ የሰራው እንጂ ሌላ የለበትም። ይሄ ነው ጀስቲስ ማለት ነው። መሐመድ ለሰራው ኃጢአት ጀማል ይቀጣል ማለት ምን ማለት ነው? አለምና ሀወል አጠፉት እኛ የምንሞተው ዛሬ ግን እኛ የምንሞተው የኃጢአት ውጤት ነው ብለን አይደለም። መጀመሪያም አላህ ስፈጠን ዘላለም እንድንኖር አልመጠ ሞትና ህይወትን ውስጣችን አላህ ፈጥሮታል። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ አመላ እንዳለ ሊፈትነን ፈልጎ ነው አላህ ሞትና ህይወትን የፈጠረው። ከአለም የወረስነው ቅጣት አይደለም። ምን ማለት ነው? እሺ እንደዛ ከሆነ ይሄ የኔ ጌታ የተባለ ለኔ ብሎ ከሞተልኝ ከዛ በኋላ ለምን ሞቱ አልቀረታለ? ይኸው ሰው እየሞታ ምናሁ ሞትን በሞቱ ሰረዘ ይለኛል። ምን ተሰረዘ? ይኸው አንተ ራሴ አመንከውም እየሞትክ ነው። እኔም አላምንም አንተ የምትከተለው ብሎ ልሞት ነው። ምንድን ነው የመጣው ተላ ሞቱ ካልቀረ ይህ ትርጉም አልባባ። የኔ ጌታ ግን የኔን ኃጢአት ለመማር ልጁን ልኮ እንዲገደል መወሰን አያስፈልግም። በመለኮታዊ ቃሉ ምር ያለው ካለ በቂ ነው። አላህ ከኔ የሚፈልገው የሚቀርብ መስዋዕትነት የሚፈስ ደም አለ ልቤ ነው የሚፈልገው። ለዚህም ነው የብነ አደም ለው በለበት ዱኑበከ ዐናነ ሰማ ثم استغفرتني غفرت لك ولا ابالي ሐዲሱ ቁድሲ። አንተ የአደም ልጅ ኃጢአተኛው ባሪያ ሆይ ወንጀሎች ተከምረው ሰማይ ዳመና ላይ ቢደርሱ ከዛም ኃጢአተኛ መሆንህን አምነህ ያ ረቢ ማረኝ ብለህ ከጠየቀኝ ምንም ሳይከብደኝ ሰማይ ዳመና የደረሰውን ኃጢአትህን ሁሉ እንዲሁ እምርሃለሁ። አላህ ለመማር መሞት አያስፈልግም። ሰው መላክ አያስፈልግም።
ከኛ የሚፈልገው ኃጢአተኛ መሆናችንን አምነን አላህ በቁጣና በቅጣት ከፈለገ ከሱ ቁጣና ቅጣት ማንም ሊያድነን እንደማይችል አረጋግጠን ፈፊሩ ኢለላህ እንዳለ ወደ አንተው ሸሽተናል፣ ወደ አንተው መጥተናል ማለን እንድንለው ብቻ ነው። ያንን ካለው ሙሉ ኃጢአታችንን ይሰርዛል። ኃጢአታችሁ ይቅር እንድላችሁ ዘንድ መስዋዕት ግዴታ መቀበል አለበት። ከመስዋዕት በፊት ምህረትን የሚያቅ ጌታ አይደለም? ካፊር የነበረው ሰው እንኳን ሙስሊም የሚሆነው በሻሃደተይን አይደለም? ያን ሁሉ ኃጢአቱን የሚሰርዘው አላህ ደምን አይፈልግም። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ይላል። በሐጅ ሰዓት ላይ እንኳን ሩሕያ ሲቀር አላህ ደሙና ስጋውን አይደለም የሚፈልገው፣ እሱ አይደርሰኝም። ወላኪን የናሉሁ ተቅዋ ሚን ልባዊ ፍራቻችሁ ነው የሚፈልገው። አላህ በመስዋዕት የሚታረቅ ጌታ ሳይሆን መጀመሪያ በልብ ንስሐ ሰው ያ በልቡ ካልተጸጸተ ከልቡ ካላመነበት ሰደቃ ሺ ጊዜ የሚያወጣ እኮ አይደለም። መጀመሪያ ከልቡ ማመነበት ልብ ነው ለተውበት በር መዘጋጀት ያለበት። ስለዚህ ዒሳ ሟች መሆኑን እናንተም ካመናችሁ እኛ የሚሞት ጌታ የለንም። ጌታችን አላህ እማይሞት ነው። ቅድም እንዳለው ወተወከል ዐለል ሐይ ለዚ ላ የሙት ብሏል። አላህ አይሞትም። ዒሳ ወደፊት ይሞታል። ዒሳ ከሞተ የሚሞተው ዒሳ የማይሞተውን አላህ ይሆናል? አይሆንም። አምላክ አለ። አምስተኛ ማስረጃ እኔ ጋር ብቻ እየተግባባ ነው። ምክንያቱም በቁርአን ላይ ብቻ መቃቀው ቁርአን በጉዳዩ ላይ ምን ያህል በቂ መረጃ እንደሰጠ ገብገብ እንድናውቅ። አምስተኛ ማስረጃ ዒሳ አምላክ ላለመሆኑ ምንድነው ማስረጃችን ብንባል የቅያም ቀን ጥያቄና መልስ። ምን ማለት ነው? ነገ የሙሉ ቅያም ዒሳ በጌታው ፊት ይጠየቃል። በዚህ በዱኒያ ሰዎች አንተና እናትህን ወሰን በማለት አምላክ አድርገው ይዘዋል። ሁለት አምላኮች አድርጋችሁ ያዙ ብለህ አንተ ስላስተማርካቸው ወይስ ሰዎቹ ከራሳቸው ያመጡት ቢድዓ ነው ብሎ አላህ ይጠይቀዋል። አላህ ሁሉን ያውቃል። ግን ለምን ዒሳን ይጠይቀዋል? ዒሳ ራሱ እንዲመሰክርባቸው ይሄን እንዳላስተማረ የእነሱን ተግባር እንዲክድበት ስለሚፈልግ ነው ጌታቸው። ዒሳን መልስ ይሰጣል። ይዛ ያ ጥያቄና መልስ ምንድን ነው የሚያሳየን? ዒሳ አምላክ አለ። የቱ ጋር? ሱረቱል ማኢዳ ቁጥር 116 ጌታችን በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ ወኢዝ ቃለ አላህ በሚለው ጊዜ አስታውሰናል። ገና ነገ የውሙል ቂያማ ዛሬ ግን አላህ አስቀድሞ ይነግራል። ያ ዒሳ ብነ መርየም አንተ የመርየም ልጅ ዒሳ ሆይ አአንተ ቁልተ ሊናስ ተኺዙኒ ወኡምሚየ ኢላሀይኒ ሚን ዱኒላህ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ? እንዴት አንተና እናትህን አምላክ አድርገው ይይዙ ቻሉ? ከአንተ የተገኘ ትምህርት ነው ወይ ሲለው ዒሳ ምን ብሎ ነው የሚመልሰው? ገና ሲጀምር ቃለ ሱብሓነከ ይላል። መጀመር በአንተ ላይ ሌላን ጌታ ከመደረብ እኔ አምላክ ነኝ ከማለት ጥራት ይገባል። የኔ ጌታ ማ የኩኑ ሊ አን አቁል ልለው የማይገባኝን ነገር እንዴት እላለሁ? ማ ለይሰ ሊ ቢሐቅ ደግሞም የሌለኝን ነገር አምላክነት ባህሪውም የለኝም ማለቱም ለእኔ አይገባኝም እንዴት ነው የምለዋል? ጭራሽ በተዋሉ ምናል ኢንኩንቱ ቁልቱ ምናልባት እንኳ ብየው ከሆነ ከውስጤ ከኔ ተገኝቱ እንኳ ከሆነ ፈቀድ ዓሊምተ አንታው ከጨርሰዋል እኔ ልበላ ልበላ እንኳ ስለ እኔ አንተነ የምታውቀው እያለ ምናልባት ብየው እንኳ ከሆነ አንታውቀኸዋል። ምክንያቱም ለምንድን ነው ታዕለሙ ማ ፊ ነፍሲ እኔ ውስጥ ያለውን ሁሉ አንተ ታውቃለህ። እኔ ግን አለ ወላ አዕለሙ ማ ፊ ነፍሲ አንተ ዘንድ ያለውን አላውቅ። ምክንያቱም አንተ ማለት ኢነከ አንተ ዓላሙ ልጉዩ አንተ ማለት ሩቆችን አዋቂ አንተ ብቻ ነህና አይ ማ ቁልቱ ለሁ እኔ ለነሱ አላልኳቸው ኢላ ማ አመርተኒ ቢ አንተ እንድለው እንድናገረው ነው እንድናገረው ያዘዝከኝ እንጂ እሱም አን ዕቡዱላህ ረቢ ወረበኩም አላህ የኔም ጌታ የእናንተም ጌታ ሲሆን እርሱን ፋዕቡዱ ተገዙት ማለት እንጂ ሌላ አላለ ማለቱ አይገባኝም። ንብረትነቱም የለኝም እንደው ምናልባት ከኔ ተገኝቶ እንኳ ከሆነ ረስቼ ተሳስቼ አንተ እኮ አውቀኸዋል እኔ ዘንድ ያለውን ሁሉ ታውቃለህ አንተ ዘንድ ያለውን ግን እኔ አላውቅም እያለ ዒሳ እንዴት ማምላክ ምንለው? ጭራሽ ይህን አንቀጽ የተሳሳተ አድርጎ ለመግለጽ አንዳንድ ወገኖቻችን ምን ይላሉ? ቁርአን መርየምንና ዒሳ ሁለት አምላኮች አድርጋችሁ ያዙ ብለሃል የሚለው ስህተት ነው። እንዴት ስንላቸው እኛ ስላሴ ብለን ምንጠራው አላህ ዒሳንና መንፈስ ቅዱስን ነው መርየምን አይደለም። እዚህ ጋር መርየምን ምን ከተታት ይላል
ስለ ስላሴ አይደለም። ኢሳንና መርየምን አምላክ አድርጋችሁ ይዛችኋል። አንድ ከስላሴ ጋር አታገናኙት። ስላሴ ብላችኋል አላለም? አምላክ አድርጋችሁ ግን ያዙ ይዛችኋል። እሺ ብሎ ይመጡና ደግሞ አምላክም ያላት የለም ውሸት ነው፣ ቁርአን ተሳስቷል ይላል። ቁርአን አልተሳሳተም። አሁንም አምላክ ብላችሁ ጠርታችኋት አላለም? አምላክ አድርጋችሁ ይዛችኋል። አምላክ አድርጎ መያዝ ማለት አምላክ ብሎ መጥራት ማለት አይደለም። ለአንድ አካል ለአላህ የሚገባውን ዒባዳ፣ ለአላህ የሚገባውን መለኮታዊ ክብር ለዛ አካል አሳልፎ መስጠት ያንን አካል ምን አድርጎ መያዝ ነው? አምላክ አድርጎ መያዝ ነው። ጌታዬ ብለህ ባጠራው፣ አምላኬ ብለህ ባትሰይመው፣ ለአምላክህ የሚገባውን መብት አሳልፈ ከሰጠው አምላክ አድርጎ ያዝ። ከእናንተ መነሳት ያለበት ጥያቄ መርየምን መቼ አድርገን አምላክ አድርገን መቼ ያዝናት? ለአምላክ የሚገባውን ነገር መቼ አሳልፈን ሰጠናት ብላችሁ ጠይቁ። ያዕቆብ መልስ ይመለስላቸው። አምላክ አድርጎ መያዝ ግን አምላክ አድርጎ መጥራት አይደለም። ምክንያቱም ቁርአን ሲናገር ሱረቱ መርየም ላይ ማነው ሱረቱ ተውባ ቁጥር 30 ላይ اتخذوا احبارهم ورهبانهم اربابا من دون الله አይሁዶች ሃይማኖት ሊቃውንቶቻቸው ክርስቲያኖች ደግሞ መነኮሳታቸው ጌታና አምላክ አድርጎ ያዙ። አሊ ኢብኑ አቢ ሐቲም ሰሃቢ ነው ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ይሄን የሱረቱ ተውባ አንቀጽ 30 ሲቀሩ ሰማቸውና ተቃወማቸው። ወለዛው ያላህ ልክተኝ انهم لم يتخذوا اربابا አረ ጌታና አምላክ አድርጎ ያዟቸው ለምን ድሮ እዛ ውስጥ ነበረበታ ሊቃውንቶቹንማ ጌታ አድርገናል ያዝንም ሲል የአላህ መልክተኛ ምንድን ነው ያሉት? አወለይሰ ዩሐሪሙነ ማ አሐለ ላሁ ለኩም ፈቱሐሪሙነሁ አወለይሰ ዩሒሉነ ማ ሐረመ ላሁ ዐለይኩም ፈቱሒሉነሁ። ምነው አላህ በእናንተ ላይ ሐላል ያደረገውን ነገር ሊቃውንቶቻችሁ ሐራም ነው እርም ነው ውግዝ ነው ሲሉ ተከትላችሁ ታወግዙ አልነበረ? አላህ በእናንተ ላይ እርም ያደረገውን ሊቃውንቶቹ ይፈቀዳል አደርጉት ሐላል ነው ሲሉ እነሱም ተከትላችሁ ሐላል ታደርጉ አልነበረም እንደ ሲሉት ፈቁልቱ በላ ይህማ እንዴታ ትክክል በዚህማ እንታዘዝ ነበር። فقال فتلك عبادتهم اياه الناس ما ملك ملك الا قدنا جيتا املاك سنلاچو አይደለም መጠበቀለን ለአላህ የሚገባው ነው ተሳልፈን ሰጣናቸው። ምን حق التشريع التحريم والتحليل لله عز وجل عند النجر حرام ማለት حلال ማለት የማን መብት ነው? የጌታ አላህ መብት ነው። ለሊቃውንቶቻችሁ አሳልፋችሁ ተሰጣችሁ ጌታና አምላክ አድርጋችሁ ያዛችሁ ማለት ነው። ታዲያ ዛሬ መርየምን አምላክ አድርገው ያዙ ስንል ከምን ተነስተን ነው ከተባለ የአምላክን መለኮታዊ ጥበቃ አሳልፎ ሰጥተዋታል። ኢትዮጵያ ለማን የተሰጠች አስራት ነች ቢሉት ለመርየም። ስለዚህ ኢትዮጵያና ህዝቦቿን አንቺ ምን ያደርጋት ጠብቂያት። እሱስ ማን ነው የሚጠብቀው? አለማትን የሚጠብቅ አላህ ብቻ ነው። እንኳን 110 ሚሊዮን ያለበትን ህዝብ አይደለም አንድም ሰው እንኳን ከአላህ ውጭ ማንም የሚጠብቅ ኃይል የለም። እኛ ላይ የተመደቡት ጠባቂ የተባሉት መላኢካዎች እኮ ይጠብቁናል ብለን አናምንም። እኛም እናምነው አላህ ይጠብቀናል። እነሱ ትእዛዝ ፈጻሚ ናቸው። አላህ የጠበቀውን መንገድ ሲፈልግ በመላኢካ በኩል ያከናውናል። ስለዚህ ጠባቂ መላእክትን እኛ ላይ መድቧል እንላለን እንጂ መላኢኮቹ በራሳቸው ይጠብቁናል። ከቤትም ስንወጣ ከተኝና ከግራ ያላቸው መላእኮች ወይ በሰላም የምንፈልገው ቦታ ውሰዱን አለን። ይህማ ሽርክ ነው። በሰላም ሊያደርሰንም ሊመልሰን የሚችለው አላህ ነው። ምክንያቱም አንድ መጥፎ ነገር እንዲደርስብን አላህ ከፈቀደ ጠባቂው መላእክ መከላከል ይችላል? አይችልም። ምን አቅም አለው? ራሱ እኮ አላህ እየጠበቀው ነው ያለው መላኢካው ራሱ። ስለዚህ እኛን የሚጠብቅ ጌታ አላህ ነው ሳለ ይሄን ሚሊየን ህዝብ አንቺ ጠብቂ ማለት ሽርክ ካልሆነ ምንድን ነው ተላለፈ? ሴት ልጅ ከዛ ከጭንቅ ማዘን በምጽ ላይ በሞት የማይተናነስ ነገርን አይታ አላህ በሰላም ገላግሏት ሲያበቃ እንኳን መርየም በሰላም ገላገለች ሽርክ ካልሆነ ምንድን ነው ታለፈ? 40 ቀኑንም እሷ በሽርክ ታውጣሽ ይባላል። አላህ የቲኖ ነው የሁሉ እሷ ቢሆነ ሁሉን ነገር የምታደርገው እሷ ከሆነች ችግሮቻችንን የምታስወግደው ምንፈልገው ሁሉ የምታሳካው እሷ ከሆነች አላህ መቼ ነው ታሪ የሚል ግን ዒባዳትን ሳሳቡ አልገባቸው። አክብሮት ሌላ ነገር ነው፣ አምልኮት ሌላ ነው። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም ፍቅርና ውዴታ ከልብ ሲያልፍ ወደ ዒባዳ ስለሚቀየር ላ ተጥሩኒ ከማ አጥረት ነሳራ ምን መርየም ነሳራዎች የመርየምን ልጅ እንደሰቀሉት ከፍ እንዳረጉት አደራ አደራ እኔም ከደረጃ የበላይ እንዳትሰጡ በፍቅር በውዴታ። ፈኢነማ አና ዓብዱን አሉ፣ በቃ እኔ ባሪያ ብቻ ነኝ። ፈቁሉ ዓብዱላሂ ወረሱሉ የአላህ ባሪያውና መልእክተኛው ብላችሁ ጠሩኛት ወሰን እንዳናት። ስለዚህ እዚህ ቦታ ላይ ዒሳ ከመርየም ጋር ሲጠየቅ ማለት መርየም ጋር አምላክ አድርጉ ብለህ ያዙ ብለህ አስተምረህ ነበር ሲባል አይገባኝም ንብረትነቱም የለኝም። ስለዚህ አምላክ አይደለም። አላህ ግን እኔ አምላክ ነኝ እኔም ብቻ ተገዙኝ።
إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري. سورة طه أعرف آية دراسة آيات إني الله نين كني لي الأملاك يلم أنين من جاتة بذين صلاة نم أنين لما ستاوت أقواكم نين تجيب أن تنوتي لي الأملاك يلم بلتنين ستستين عيسى عليه السلام أملاك المؤمن بمن أبوك أتوكام ستستين حوارياتوش بتناقبوز لدين غيرنا من أبو عيسى حوارياتوش أملاك المؤمن النيتا رقاب يتو سيبال سورة المائلة ما تواصل أول التلاية وما رفع مست سورة المائلة ثم تواصل أول التلاية إذ قال الحواريون حواريات الجبال من رياس توصل تملك تقول دون وجه لقم الفلقوا تأمر آية الفلقوا لعيسى منات يا عيسى بن مريم أنت يا مريم لك عيسى هل يستطيع ربك إذا هجل أن نبيعت الله أنت يجل أن نبيعت هل تستطيع أنت أنت تدر قال وين رسول أنت يبت جيت هجل أن نبيعت كتا يجل أن نجال من أن ينزل علينا مائدة من السماء كسماء يبقى اللي يورد لنا مفلق قال لنا مبلات أننا مدد أصلا مفلق نستي جيت هجل كسماء يورد لنا نجل قراج من آلين أصلا جيت هجل ما نتجل فقال من آلات عيسى قال إنتم الله أنفرج إن كنتم مؤمنين أما يوجد هناك الله أنفرج يكين قال لاتو جيتا هكشل الوين بذيب بلال سلازي ما ورد المجنو يعيسى جيتا مهون سلا وقو جيتا هن لمن لنا رمزي أنتا ورد لنا رمت يزاني نو عيسى عليه السلام النسو مبلات مدتات مفلق لنا النزيون لنا مدسة جانبي ونال أنت ملك لنا مهون لنا مسك ربابت كزير قال عيسى بن مريم يا مريم لك عيسى عليه اللهم ربنا جيتاتنا الله ويا السلم حواريات المجنب أنزل علينا مائدة من السماء السماء لن يمتون ما ألم مقبنا وردن تكون لنا عيدا لأولنا وآخرنا لما جمرا وجاتنا لما جمشا وجاتنا مدسة جاي المتونا وآية منك كانت يونا ملكة المت ونزل لا سايا ورزقنا يا سيساي ستان مكنياتهم وأنت خير الرازقين كسجوج القبلات أنت تشاركنا نزهم كتاجنا الله قال الله إني منزلها عليكم ما أدوان ما ورده ونيرين عيسى عيسى سنزهم حواريات وتقرير كتاجنا لمن اللي كانت السو كتاجنا لهنا يوكا السو دم يجب أن يبرد إيه من يساجنا عيسى أملاكنا كتا لا لمهور بكي ما سبجنا تجمعني ما سبجنا سبعة تيمين عمونم يمريم لك عيسى كيف على المهور من انه ما سنجاو قالوا نبي مهور يمريم لك عيسى نبي مهور بقرآن الله تقلتها بسورة مريم عرافة ثلاثتين قدر الثلاثة لي قال إني عبد الله آتاني الكتاب وجعلني نبيا نبي ما تقول يعني هذا من انه شبه قالوا نبي كيف على المهور مياز ما في السمعين كبا من الله النبي جيت على الناس من تيزو آيات ذات شو بلا نبي لا يا عيسى النبي إن تكرر قالت النبي إن جيت أي مرة رسول الله وهو النبي من فتصم سب فتصم على ملاك ربي نقول كل كلامي بقاش فتصم سب ولا كذا بعد 100% complete human being كونا أملاك أي لا ما نت فتصم أملاك ربي لا مسوى أي لا ما نت أم بيتنا مسوى من أملاك ربي سوى مخلوق ما يلا عملاك لهم فتاري نوعي لهم فتاري نوعي فتورم نوع فتاري نوعي باش فتاري ولا على ما تنفتر وعلى من الله فتور نوع كارون ما فتروا من الله جمس راسو براسو فترة عاي ليلة فتاري فتروا تلكار يعني يوعى فتاري ببار والسؤال لله عندنا نوصو عملاك نوصو فتور نوع عملاك لهم فتاري نوع فتورم فتاري نوع باش فتاري بهم فتور فتر فتاري سيوان فتور يتبارو العيسى ما فتروا فتاري من غيره فتاري سنوه ولا والله براسه اللي فتره انتين ما عمده رسلاني من نارك يو بس هو مياس انت رده وعيقا بها مينا هل يسوى مينا بمليني على المدى فملاكيني انت راسي سؤال الله من النزي بالطام على كل حال الله لا يستعج من يام اليوم من نارو نبي نبي مؤمن كامل الله نبي جيتا تباك في هذا الله يتوقع كتاب على سورة آل عمران قطر سوازة تجينا سلمان يعني يا نبي يلي باري هون كلا يستبر الله النبي جيتا تباك في يتوقع كابل سورة آل عمران أرى صوص كسبازة يسمى سلمانية ما كان
البشري بخصوص لسواي كبو من الله ان يؤتي الله الكتاب والحكم والنبوه الله بصحاف طلب نبينه كسته وبالا ثم يقول للناس لسواك دي لي لا يكبو من لي كونوا عبادا لي من دون الله الله لا لدي باريوت من لذا نبي بخصوص ما يكبو نغير من منو بلا ولكن كونوا ربانيين فتبوقاتنا بتمارات نغير يمتتجبروا يمتسروا رباني يقولوا ميلاد بما كنتم تعلمون الكتاب مصحف الليلوتكم متاستمرتنا وبما كنتم تدرسوا ومحكلاتكم متتنانوا سبب مكنيات سريوك تدواريوك من ميلاد انجي لذي با يهون ويهون الله من نزيه ولا يأمركم عزاتكم ميلاد جيدات أن تتخذوا الملائكة والنبيين أربابا ملائكتنا نبياتنا كيف أدركاتوا نتيزوا عزاتكم عيسى نبي قال كيف نبي قال هذا بالميزان ميزان هاي هون ايه ادد اي امركم بالكفر هنا الله نعلم بالهدايه يعزاتوا بعد اذا انتم مسلمون مسلمون كمان تشوفوا على لذلك عيسى عليه السلام املاك عدلنا بالله ስምንተኛው يوم نجد كسلاتنا ሌላው ማለት ጥያቄ ስላላችሁ ወደዛ ወሰደ እስከ 10 ማስረጃ ብያችሁ ሌላው ስምንተኛው ማረጋገጫችን ምንድነው ጌታ እንዳለው ዒሳ ራሱ መናገሩ በቁርአን ውስጥ 6 ቦታ ላይ አላህ የኔ ጌታ የናንተ ጌታ ነው ተገዙት በስድስቱ ቦታ ጌታዬ ብሎ ከጠራው እንዴት እሱ ጌታ ይሆናል የቱ ጋር ነው ያለው ካርዋች ማስረጃው ስጧች ሱረቱ ማኢዳ ምዕራፍ 5 ቁጥር 17 አሁንም እዛው ሱራ ምዕራፍ 5 ቁጥር 72 አሁንም እዛው ሱራ ምዕራፍ 5 ቁጥር 117 በዚህ ሱራ 3 ቦታ ላይ ማለት ነው 72 17 እና 117 ላይ ነው ማለት ነው ሱረቱ መርየም ምዕራፍ 19 ቁጥር 34 እንደዚሁም ደግሞ ሱረቱ ዙኹሩፍ ምዕራፍ 43 ቁጥር 61 ሱረቱ ማኢዳ ምዕራፍ 5 አሁን በድጋሚ ቁጥር 100 13 እስከ 14 ኢንላሁ ረቢ ወረብኩም ፈዕቡዱ አላህ ጌታዬና ጌታችሁንም እሱን በብቸኝነት ተገዙት ሃዛ ሲራቱ ሙስተቂም ቀጥተኛው መንገድ ይህ ነው ስለዚህ ቀጥተኛው መንገድ የዒሳን ጌታ ማምለክ ነው እንጂ ዒሳን አይደለም በትንሹ እነዚህ ስምንት ማስረጃዎች አምላክ እንዳልሆነ ያሳያል አላህ ተጠቃሚ ያደርገ አልሐምዱሊላህ ያው የዛሬውን ፕሮግራም በዚህ ጨርሰናል ቀሪው ጥያቄና መልስ ነው ቁርአን መርየምን ከሴቶች ሁሉ የተመረጥሽ ነሽ ሲላት ምን ማለት ነው በክብርም በደረጃም አላህ መርጧታል አላህ ዘንድ በደረጃዋ ከዓለማት ሴቶች ከፍ ብላለች ረሱላችን ሰለላሁ ዐለይሂ ወሰለም خير نساء العالمين ከዓለማት ሴቶች ሁሉ የተሻሉት ብለው አራቱን ሴቶች ሲጠቅሱ መርየም ዐለይሂ ሰላምን ጠቅሰዋል ኸዲጃ ተጠቅሳለች የፊራውን ባለቤት አሲያ ተጠቅሳለች እንደዚሁም እናታችን አይሻ ረዲየላሁ ዐንሃ ተጠቅሳለች እና እዚህ ቦታ ላይ መርየም ከዓለማት ሴቶች ተመረጠች ማለት በዒባዳ ተግባሯ በደረጃዋ ከፍ ያለች ነች እንዲሁም በድንግልናዋ ወንድ ሳይነካት ዒሳን ለመውለድ አላህ ከዓለማት ሴቶች መርጧታል ማለት ነው ወላሁ አዕለም አህሉል ኪታብ የሚባሉት በዚህ ዘመን አሉ ወይ ዘመን አይገድባቸው በረሱል ሰለላሁ ዐለይሂ ወሰለም ዘመንም የነበሩት ዛሬም ያሉት ያው ናቸው አህሉል ኪታብ ናቸው ምክንያቱም እነዚህ ያሁኖቹ መጽሐፉን በርዘውታል ብዙ ብዙ ነገር አድርገዋል የሚባል ከሆነ ቁርአንም በወረደበት ጊዜ የነበሩት በርዘውታል يحرفون الكلمة عن مواضعه يتبعون النسونات فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا يا راجعون النسونا يقولون بوقت ينبرتم بمصارف لا يجاجون كتوان يزاريوتون كتوان يزاريوتون كابهان عن بالنسك لو عن بالسوس تدبلوت يدروتون عن بالسوس تلالو ولا تقولوا ثلاثة يا راجعون سوس تلو يلوسي لنبرنا የዛሬዎቹ ዒሳ የአላህ ልጅ ነው እንደሚሉት የድሮዎቹ ወቃለት النصارى المسيح ابن الله ዒሳ የአላህ ልጅ ነው ብለው ያምናሉ አህሉ ኪታብ የሚለው ስም ግን በወቅቱ ላሉት ከላያቸው ላይ ካልተነሳ ዛሬ ያሉትም አህሉ ኪታብ ናቸው የሚለው ራእይ ነው ማለት ነው አላሁ አዕለም ሐዋርያቶች ማለት ምን ማለት እንደሆነ አብራራለሁ ሐዋሪ የሚባሉት የዒሳ ዓለይሂ ሰላም እውነተኛ ተከታዮች የእሱ ተከታይ ነን ብለው አማኝ ነን ብለው ዛዕም የሚያደርጉት የሚሞክሩት ሳይሆኑ በትክክል የአላህ ባሪያ የአላህ
የአላህ መልእክተኛ መሆኑን አምነው ከሱ ጎን በመሆን ዲኑን የሚረዱ የነበሩ እውነተኛ ሰሃባዎች ማለት ነው። ምክንያቱም ዒሳ ፈለማ አሐሰ ዒሳ ሚንሁም ልኩፍር፣ ዒሳ ከበኒ እስራኤሎች ክህደት እንደተሰማው ባወቀ ጊዜ ቃለ መን አንሳሪ ኢለላህ፣ ማነው ወደ አላህ ዲን የሚረዳኝ ሲል ማን ነበረ እሺ ያለው? ቃለ ልሐዋርዩን ናሕኑ አንሳሩላህ፣ የአላህ ዲን ረዳት ነን። አምና ቢላህ፣ በአላህ ጌትነት አምነናል። ወሽሃድ ቢአና ሙስሊሙን፣ ሙስሊሞች መሆናችንን መስከር ነው ያሉት። ስለዚህ ሐዋርያት የሚባሉት በዒሳ ነቢይነት ያመኑ ጌታቸውን አላህን ያመለኩ እሱ ያላጋሩ ትክክለኛ ተከታዮች ናቸው። የዛሬው ፕሮግራም ሰው ሳይሰማ ምናምን ያልከው ያው ጥያቄ ስላልሆነ በግል ልታናግረኝ ትችላለህ። እግዚአብሔር ማለት ያው እነሱ ማለት የፈለጉት ጌታ አላህ ነው። አንዱን አምላካችንን አላህን እነሱ በዚህ ሀገር ቋንቋ እንደዛ ብለው ይጠሩታል ማለት ነው። ካፊሮችን አሰላሙ አለይኩም ሲሉን ማልተን ማለት ይቻላል። እንዲህ አይነት ጥያቄ የሀገራቸው ዑለማዎች ጠይቁ። አሁን ከዚህ ጋር የሚገናኝ ጥያቄ ካላቸው ጠይቁ። አንተ ብቻ ጀማሪ አትሆን ላተብለቁ ሁሉ ቢሰላም ሰላም ይባላል። እነሱ ግን ካሉ መመለሱ ሆኑ በአሌይኩም ላይ ብቻ ይበቃል ወይስ መሟላት ይቻላል? እዚሁ ያሉ ዑለማዎቻቸው ሰው ብለን እኛ እንቀበል። ምክንያቱም አስማኡ ላሂ ልሑስና ተውቂፍ ነው።
በቁርአን እና በሱ በሐዲስ የመጣውን ብቻ ነው የሚቀበለው። السلام عليكم ورحمة الله وبركاته.